የዚህ ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አብሬት ኤልኢዲ እና ዲስፕሌይ፣ ስካይሊንግ ቴክኖሎጂስ፣ ዛድ ካፌ እና ሬስቶራንት፣ ጄቲኤም ትሬዲንግ እና ውብ አረቢያን መጅሊስ ናቸው። اهلا وسهلا اهلا وسهلا እኛም እዚህ አለን እኛም እዚህ አለን ሰላም አለይኩም ወራህመቱላሂ ወበረካቱ እንዴት ታመሻችሁ ብለን እንጀምር አዎ እንዴት ታመሻችሁ ለምሽቱ እንዴት ከረማችሁ ለሳምንቱ እንዴት ሰነበታችሁ ለአመቱ ነው እንትሉ ለወሩም ቢሆን ምን አልባት እኮ ማሜ በፕሮግራሙን በተለያዩ አጋጣሚዎች ለተወሰነ ጊዜ ሳይመለከቱ ይቆዩ እና ሰንብቶ ለመጡ ሰዎች ነው እንዴት ሰነበታችሁ እንዴት ከረማችሁ እያልን ጥያቄ እናቀርበው ይሄ ተወደዳችሁ ተመልካቾቻችን እነሆ ኸሚስ ምሽታችን ጀምሯል اللهم صل وسلم وبارك على سيدنا محمد وعلى ال سيدنا محمد ምሽቱ ሰላዋታችንን ወደ መልእክተኛው አለይሂ ሰላቱ ሰላም የምንልክበት ነው በጣም እናፍቀው ምሽት ነው እናንተም የምትናፍቁት እንደሆነ ተስፋ እናደርጋለን طبعا ሰላዋት ሁሉ ጊዜም ከህይወታችን የሚላቀቅ የሚፈታ ነገር አይደለም ሆኖም እንዲህ ባለ ቀን ላይክ ለይሉ ጁማአ ሲሆን ደግሞ መልእክተኛው አለይሂ ሰላቱ ሰላም ራሳቸው የሚሰሙት ስለሚሆን ዛሬ እሳቸውን ያነሳሳን እሳቸው ላይ ሰላት ሰላም እንደዚሁ አላህ Subhanahu Wa Ta'ala እንዲያወርድ የተማጸንን ነው የምናመሸው እንዴት ናችሁ ውድ ተመልካቾች ሁሴን ኸድርና መሐመድ ፈረጅ ዛሬ እንግዲህ ተኸዳሚዎቻችሁን እንደተለመደው ሸኻችን በሰዓታቸው ይመጣሉ ቢስሚካና ሀያ ላይ አዲስም ኢንሻአላህ ያስተዋውቀናል ኡስታዝ በድር ሁሴን መዲና ሰማይ ስር ምንወደው ምናከብረው ኡስታዛችን ኡስታዝ ያሲን ኡሩ ዛሬ እንግዳችን ነው ከሱ ጋር መልእክተኛው አለይሂ ሰላም ኡስታዝ ያሲን ህይወት ውስጥ እንፈልጋቸዋለን ዙሪያ መለስ ቅኝትም ነው የምናረገው የህይወት ክህሎት የማሰልጠን እንደዚህ ሊደርሺፕ ላይ ማኔጅመንት አካዛ አካባቢ ያለም ወንድም ሆኖልና ያሲን ኡሩ በተጨማሪነት መልእክተኛው አለይሂ ሰላም በብዙ ጃኒብ ነው ዛሬ የምናያቸው ሱሐቦችንም በደንብ እናናሳሳለን መቼም ሰዓት የሚበቃና አይመስለኝም እንግዲህ ስለዚህ ጋስም ቆይ መቼም ምን ለማብቃቃት እንሞክራለን ይቻልነውን ያህል ጥረት እናደርጋለን እንግዲህ ዋናው ጭንቀታችን ተመልካቾቻችን ጋር ምን ደረሰ የሚለው ነው በይበልጥ የኸሚስ ምሽት ላይ እንደሌላው የፕሮግራም ሌሎች እንደምናቀርባቸው ፕሮግራሞች ኢንተርቴንመንት ላይ ሳይሆን ትኩረት የምናደርገው ወደ ቀልብ ወደ አቅል ወደ ሩህ ምናምን ሐሳቦች ላይ ሐዲሶች ላይ ቁርአን ላይ ትኩረት ስለምናደርግ በተሻለ መጠን የእናንተንም ጊዜ ማኔጅ ለማድረግ ጥረት እያደረግን ነው ስራዎችንም እንሰራው ቀደም ሲል ዝናነሳቸው የነበሩ ሶስት እንግዶቻችን የተለመዱት ነው አንድ እንግዳ ደግሞ እንዲሁ ሰርፕራይዝ የሆነ እንግዳ አለን ይሄ እንግዳ ማን ነው ካፍታ ቆይታ በኋላ ኢንሻአላህ ሰዓታቸው ተጠብቀው ሲመጡና ይሆናል እንግዲህ ወደ መልእክት ብናልፍ ይሻላል መልእክት ላይ ማለት በጣም መልካም የምሽቱን አጋሮቻችንን እናስተዋውቃቸዋለን ከዛ ፊት ሁሴኖ ባለፈው ሳምንት ቀርቦ የነበረውን ፕሮግራማችን ተከታትለው በርካታ ተመልካቾች ሐሳብ አስተያየታቸውን አደርሰውናል ዩቲዩብ ላይ ያለውን በቀጥታ ስለምናየው ከ9282 በተሻለ ሐሳብም ይምራራበትም ስለሚሆን ብዙ ጊዜ 9282 ላይ ከአስተያየቶች ከጥቆማዎች ይልቅ መልሶች ናቸው ይመጡት አይብራራም ዝርዝር ጉዳይ አንይ ቢ ዳንኤል ይያልክ ነው አንተ የምታነሳውና እንደዛ ነውና እነዚህን የሀገራችን መሻይኾችን እግረ መንገድ ማስተዋወቅ ወጣቶችም አንደበት እንዲነገሩ ያደርጋል ተማም ሶ ዩቲዩብ ላይ ካየኋቸው አስተያየቶች ውስጥ አንዱ በጣም አስገርሞ የነበረ ምንድነው እንዳንተ ልጆች ልጆች በቀንፍ ውስጥ ነው ልጆች ማለት አንደበት እሺ ይሄ ሁለትና የሶስተኛን ጉዳይ ሁሌ ያባበላችሁት ከመትቆዩ በቃ ወይ አንድ ፊቱን ሞክሩትና በቃ ጸጥ በሉ ሚል አይነት ሐሳብ አይቼ በጣም ስዝናና ነበር እንዴ ቀላል ቢሆን እንዴት ቀላል ይሆን ነበር ልጆች ስለሆነ ነው እንግዲህ ይሄን ነገር ተጋግዘን ያለሰው እና መሰግናለን በርካቶች ሐሳብ ሰጣችሁናል በተለይ ደጅ ደጃየ የተባለው አባውራ እሱን በሚመለከት እንግዲህ እሷ ዘጋ ስልክ ሰጥተናል አይ ቲንክ ሶልቭ እንዳደረጉ አስባለሁኝ ምን ላይ እንደደረሱ ይሆነ ግዜ እንሰማ ይሆናል ጀላይ የሚገኙትን ተቋማት አስተዋውቃለሁ ሲሆን ጄቲኤም ትሬዲንግ የፕሮግራማችን የክብራ ጋር ነው ሆራ ትሬዲንግ በሀገራችን በጣም ግዙፍ ኢንዱስትሪ ነው የሚገጣጥማቸውን ባለ 3 እና ባለ 4 እግር ኦሪጅናል የባጃጅ ተሽከርካሪዎች ምቹና ነዳጅ ቆጣቢዎች ናቸው እያከፋፈለ ነው የሚገኘው
አዲስ አበባ ላይ ቤተልሳት አደጋ ፊት ለፊት 30 ሜትር መንገድ ላይና ጨርቆስ የገበያ ማዕከል ውስጥ ማከፋፊያ ማዕከሎች አሉት። ከዛ ባሻገር በክልል ከተሞች ዳንግላ፣ አዳማ፣ ባህር ዳርና ኮምቦልቻ ላይ ይገኛል። JTM Trading የፕሮግራማችን የክብር አጋር ነው። አብሮን እየሰራ ነው እና መሰግናለን። የኸሚስ ምሽት ፕሮግራማችን አጋር የሆነው ዳይመንድ አዲስ ቱር ኤንድ ትራቭል ከምናመሰግናቸው ተቋማት መካከል አንዱ ነው። ለትምህርት፣ ለህክምና፣ ለመዝናናት ከሀገር ወጣ ማለት ከፈለጋችሁ ዳይመንድ አዲስ ቱር ኤንድ ትራቭልን አማክሩኝ ይላችኋል። የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን IBFI በአፍሪካ የመጀመሪያው እስላማዊ ባንክና ፋይናንስ ተቋም ነው። በድህረ ምረቃ፣ በዲግሪ እንደዚሁም በሰርቲፊኬት በእስላሚክ ባንኪንግና ፋይናንስ ዘርፍ የስልጠና ፕሮግራሞችን አሰናድቶ አቅርቧል። እንደተመረቁ ዋስትና አለው ማለት ለሚቻል የስራ እድል ራስዎን ያዘጋጁ፣ እኛ ተቋም ጋር መጥተው ይማሩ እያለ ይገኛል። IBFI መጪውን ዘመን ከእኛ ጋር ይተልሙ እያለ የካቲት 18 የፊታችን የካቲት 18 እንግዲህ ትምህርት ይጀምራል። በዲግሪ በማስተርስ ደረጃ እንደዚሁም በአጫጭር ስልጠናዎች ነው ኮርሶቹ የሚሰጡት። 4 ኪሎ ከአብርሆት አዲሱ ቤተ መጽሐፍት አጠገብ ዳሽን ባንክ ህንፃ 4ኛ ፎቅ ላይ ነው የሚገኘው። IBFI የፕሮግራማችን የክብር አጋር ነው። እናመሰግናለን። አሚን ጄኔራል ሆስፒታል ባለፈው ሳምንት ወልዲያ ላይ በጉዳት ደርሶባት የነበረ እህታችንን እንግዲህ የነጻ ሕክምና አገልግሎት ሰጥተዋል። እሷ ስንተኛዋ ማለት ነው? በጣም ከዚህ በርካታ ሌሎች በማህበራዊ አገልግሎት ላይ አሚን ጄኔራል ሆስፒታል በተለይ ሰብአዊ ስራዎች ላይ እጅግ በጣም የተሳተፈ ነው። እጅግ አድርገን እናመሰግናለን። የፕሮግራማችን አጋርም ጭምር ነው። ለውስጥ ደዌ ለጠቅላላ ሕክምና ወደ አሚን ጄኔራል ሆስፒታል ጎራ ብትሉ ፈውስ ታገኛላችሁ። ኢንሻአላህ ለፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ስካይሊንክ ቴክኖሎጂስ ነው። ስካይሊንክ ቴክኖሎጂስ በየጊዜው አዳዲስ የቴክኖሎጂ ውጤቶችን እያስተዋወቀ ነው የሚገኘው። በቅርቡ በጣም አዲስ ነገር ይዘው መጥተዋል። አዎ፣ የመኪና ስርቆት የእናንተ የባለ መኪናዎች በቃ ስጋት ተቀረፈ። የኛን ማን ይወስዳል ብዬ ኮዶ ሲሉ የኛን ነው ጅማን ብትጥለው እንኳን የሚገርም ዲቫይስ አስመጥቷል። የመኪና ስርቆት እጅግ በጣም አሳሳቢ እየሆነ መጥቷል። እንግዲህ ምን ልበልህ፣ ኖርማል የሚባሉ መኪኖች አሁን ዋጋቸው ከ700,000 በላይ ነው አይደል? ከፍ እያለ መጥቷል። የእናንተ ስንት እንደሆነ አላውቅም። አይ የኛ 35 ሳንቲም። እንግዲህ የአንድ ሚሊዮን ከዛ በላይ እስከ 4 ሚሊዮን 1 ሚሊዮን አልኩኝ አንተ። በነገራችን ላይ ከተማችን ላይ እስከ 16 ሚሊዮን ብር እና 20 ሚሊዮን ብር ዋጋ ያላቸው መኪኖች እንደሚነዱ ሰምቻለሁ። ኢክራም ሀያት ኦቶሞቲቭ እሷ እንደዚህ ስታወራ ሰምቻለሁ። በቀን ሶስት የማይበሉ ሰዎች እንዳሉ ሆኖ ሁሉ እንግዲህ አላህ ኒዕማውን ያበዛ። እኛ አሁን ጉዳያችን ሶስት የማይበሉት ጋር አለ። ስካይ ሊንክ ላይ ነው ያለ ነው። በእኔ ሰዓት ደግሞ ሶስት የማይበሉ ስንተናገራችሁ እንዳይሉን ስካይ ሊንኮች ኢንሻአላህ ሶስቴ ይበላሉ። ኢንሻአላህ ደግሞ ባለ 10 ምናምን ሚሊዮን መኪና ይነዳል። ኢንሻአላህ ባይሆን ስካይሊንክ ያቀረበላቸው በዚህ መጠን ውድ የሆነ ንብረታችሁን ማስጠበቅ የሚችል በጣም ኪስ በማይጎዳ ዋጋ የቀረበ ዲቫይስ አለ። ይሄ ኪስ በማይጎዳ ዋጋ የቀረበው ዲቫይስ ምንድነው? ያለ ፈቃዳችሁ መኪናችሁ መነሳት አይችልም። ሞባይልህ ላይ ነው የሆነ ነገር ይገጠማል። እንደዚሁ መኪናውም ላይ የሚገጠም ነገር አለ። የመኪና ስርቆት በጭራሽ አሳሳቢ አይደለም። የትም ቦታ አቁመው ትሄዳለህ። መኪናው ሲነሳ መሄድ እንዳይችል ማድረግ ትችላለህ። አንተ ሳትፈቅድ ልጆችህ እንኳ መንካት አይችሉም መኪናህን። ከዛ ባሻገር ብዙ ጊዜ አሁን ተቋማት እንደዚሁ ደግሞ የሚከራዩ መኪኖች ያሏቸው ግለሰቦችም ድርጅቶችም መኪናቸው የት እንዳለ በስንት በሰዓት ስንት ኪሎ ሜትር እየተነዳ እንደሆነ ማወቅ ያስችላል። ይሄ ደግሞ በጣም ሌላኛው በጣም ግሩም እድል እንደሆነ እንግዲህ ማሰብ ይቻላል። ስለዚህ ካሁን በኋላ ይላል ስካይሊንክ እርሶ ሳይሆኑ በመኪናው ቁጥጥር ስር ያሉት መኪናው በእርሶ ቁጥጥር ስር ነው ብሎ ይህንን ዲቫይስ ኪስ በማይጎዳ ዋጋ ይዞላችሁ መጥቷል። ስካይሊንክ ቴክኖሎጂስ እንግዲህ በአዳዲስ የቴክኖሎጂ ውጤቶችን እያቀረበ የሚገኝ ነው። የካሜራ ገጠማ፣ የኔትወርክ ዝርጋታና ሌሎች መሰረተ ልማቶችን እየሰራ ይገኛል። ዌብሳይት፣ አፕሊኬሽን ማበልጸግ በርካቶች ናቸው። በዚህ አይነት ስራ ላይ ያላችሁ ሰዎች ልታገኟቸው ትችላላችሁ። የፕሮግራማችን የክብር አጋር ነው ስካይሊንክ ቴክኖሎጂስ። እናመሰግናለን። እንዲህ ውብ በሆነ መቀመጫ ላይ እንድንቀመጥ ያደረገን ውብ አረቢያን መጅሊስ ነው። እጅግ አድርገን እሱ እናመሰግናለን። የኸሚስ ምሽታችን እልፍኝ ድምቀት ዲዛይን ባላቸው ጨርቆች ለሳሎኖ ግርማን የሚያጎናጽፍ ሶፋዎችን በትዕዛዝ በጥራት ያመርታል። ውብ አረቢያን መጅሊስን እጅግ አድርገን እናመሰግናለን። ሌላኛው አጋራችን ዛድ ሬስቶራንት ነው። ዛድ ሬስቶራንት ነፋሻማ አየር፣ ምቹ መስተንግዶና ጣዕም ያላቸውን የሀበሻ የአረቢያንና የአውሮፓ ዲሾችን ከቤተሰብ ጋር ለማሳለፍ ስትመጡ ወይም ከቤተሰብ ጋር ስትመጡ እነዚህን ጣዕም ያላቸው ምግቦች በስፋት እያቀረበ ነው የሚገኘው። አየርንም ያቀርባል እንዴ ማሙ? ቦታው በአሁኑ ሰዓት ከተማችን ውስጥ በዛ ማለት ሰው ምግብ ብቻ ፈልጎ አይሄድም። ቦታው ያማረ እንዲሆን መሆናል። ቪው የሚባል ነገር አለ። እንደሱማ የግድ ነው ሲ ነው
ሊያኖ ስጋ ብቻ አይደለም አሁን መንፈስም መመገብ አለበት አይደል እንደዛ ይመስል ስትበላ ዘና ብለህ መመገብ ያስፈልጋል በቀን ስንቴ ባይሆን ስንቴ ስትበላ ዛድ በየትኛው ሰዓት ለሰርግ ለኒካህና ለመሰል ዝግጅቶቻችሁ በቂ ምቹ የሆነ ስፍራና ነፋሻማ አየርም አለው እሱም የሰርጉም ነው ማለት እሺ ማራ እንደዚሁም ደግሞ የምግብ መስተንግዶ አላችሁ ምግብ በጣም ጣፋጭ ሆኖ የምግብ አቅርቦትም እንግዲህ አለን ይያሉ ነው ዛድ ሬስቶራንት ጀሞ ሰይዳሲን ህንጻ ላይ ነው የሚገኝ ሁለተኛ ፎቅ ላይ በጣም ግሩም ሬስቶራንት ነው ጎራ ባሉ ከቤተሰብ ጋር ጥሩ ጊዜ ታሳልፋላችሁ ከኛ ጋር እየሰሩ ስለሆነ እናመሰግናለን ሌላኛው አጋራችን ማሜ አብሬት LED እና ዲስፕሌይ ናቸው አብሬት LED እና ዲስፕሌይ LED እና ዲስፕሌይ ሁለቱም የውጭ ቋንቋ ሆኖ ብኛ ኦኬ አብሬትስ አብሬት አብሬት እንኳን የሀገር በቀል የኛው አብሬት LED እና ዲስፕሌይ ድምቀታችንን የከተማችን የመሸት ድምቀት የቀኖበት የሆኑ ስክሪኖችን ያስመጣ ያከፋፈለ ነው የሚገኘው ለየትኛው ማለት ተቋም የሚመጡና ደረጃቸው ሊጠበቁ LED ስክሪኖችን እኛ ጋር ታገኛላችሁ ተመጣጣኝ በሆነ ዋጋ ያሉ ይገኛሉ ለፋርማሲ ለሱፐርማርኬት ለሱቅ ለቢሮ የሚሆኑ ሰፋ ያሉ በርካታ ግብአቶችም አሉን ጎብኙን ይያሏችሁ ይገኛሉ አብሬት LED እና ዲስፕሌይ ፕሮግራማችን ይከብራ ጋር ነው ሁሉንም አጋሮቻችንን እጅግ በጣም እናመሰግናለን ከኛ ጋር መስራት ለምትፈልጉ አሁንም እንግዲህ በራችን ዝግ አይደለም በራችን ነው ሁሌ ተለመደ ይሄ በራችን ዝግ አይደለም ገርበብ ብሏል ገፋ አርጋችሁ ወግባ تمام ኸሚስ ምሽታችን እንደደመቀ ይቀጥላል በሶስቱም ምዕራፎች አብራችሁ እንድትቆዩ ባክብሮት ጋብዘናል ተመልሰን መጣለን ተመልሰናል ክብራትና ክብራን ተመልካቾቻችን ለይሉ ጁማአ ነው ፕሮግራሙ ኸሚስ ምሽት በሸክ ሰዓት ላይ ተገናኝተናል እንኳን ደህና መጡ ኡስታዛችን እንኳን ደህና ተበቃችሁ እንዴት ነዎት አልሐምዱሊላህ ሳምንቱ እንዴት አለፈ ቤተሰብ ሁሉ አማን አማን ነው ሰላም ቀየው ደህና ነው አልሐምዱሊላህ እናንተ በኩልስ በኔ በኩል ደህና ነው በኔም በኩል ደህና ነው እንደዛ በተመልካቾችንም በተመልካቾች እኛ ዝውን ኡስታዝ በኔ በኩል ብሎ ሲል የተለየ አዳሩን ብቻ እኮ ነው ቤቱ የሚሄደው እንጂ እኮ የተለየ ነገር የለም እዚሁ ነን እኮ እኛ ሁሌ መርሃባ እንዴት ናችሁ ሁድ ተመልካቾች እናንተ ስጋ ሳምንቱ እንዴት አለፈ ኢንሻአላህ ጥሩ እንደነበር ተስፋ እናደርጋለን የሸክ ሰዓት ላይ ነው የምንገኘው ከኡስታዝ ጋር ፕሮግራም ከመጀመራችን በፊት ግን አንድ ሰርፕራይዝ አለ አዎ እንግዳ አለን ሰርፕራይዙ ድርብርብ ነው ግን ደግሞ ድርቡን እንጀምርና ወደ ርቡ ሚዳል ረብረቡ ተማም መርሐባ ስለዚህ አንድ እንግዳችን ከባህር ማዶ መጥቷል ምንድነው ያመጣቸው ለምንድነው የመጡት የሚለውን እንሰማለን እንኳን ደህና መጡ መርሐባ ሰላም አለይኩም ሰላም ወራህመቱላህ አህለን ወራህመቱላህ አረፍ በሉ ምንም ችግር የለም አረፍ ይበሉ ሸክኩት በሉ ሰላም ነው መርሐባ እንዴት ናችሁ ሰላም ነው አልሐምዱሊላህ ሁሉ ሰላም እንኳን ደህና መጡ እንዴት ናቆዩ መርሐባ መርሐባ ቢስሚላህ እንዴት ናችሁ? አልሐምዱሊላህ ቤተሰብ ሁሉ ሰላም ሁሉ ሰላም መስተንግዶ ላይ እንግዲህ ሙያህ ሊታይ ነው ተታዋይ ነበርው ጀምረናል አሁን በአዲስ መልኩ ጀምረናል እንዴት ናችሁ ደህና ናችሁ አልሐምዱሊላህ ቅድመውንም እያየን ነበር አሃ ሩቅ ሆነን አሃ ደስ መልክ ነው መስተንግዶን እያያችሁ ነው የማን መቼ ምን እየሰካደን በጣም ጎበዘኛል ከሁሴን ይል ሁለታችሁም ጎበዝ አይ ማኑን ልታስነካቸው ነው አንተ አይ ሁለታችሁም ጎበዝ ናችሁ ብለዋል መርሐባ እንኳን ደህና መጡ እንኳን ደህና ቆያችሁ ማንን በል ከየት ነው የመጡት እኔ ሲሜ ግዲ ነገው ወይ ደሞ አቡ ኤልያስ አቡ ኤልያስ እኔ መጣሁት ከአሜሪካ ከሲያትል ነው የሲያትል ጀማው አባል ነኝ እና ይሄን ፕሮግራም በደም ይከታተላለሁ ከመስመሽቴም በጣም እኔ ብቻ አይደለም እዚህ ያሉት ሰዎች ሁሉ በጣም ወዱታል እንደውኔ ፍቅር ለመግለጽ ኦኬ እና ለማመስገንም የምሰራው ስራ በጣም ትልቅ ስራ ነው ሁሉም ነገር የምታረጉት ነገር ጀማውን ለማቀራረብ ወጣቱን ወደ ዲን ለማምጣት የምታረጉት ነገር በጣም እናደንቃለን አላህ ጀዛችሁን ይክፈላችሁ እና እኔም በግሌ ማለት ነው ይሄን ፕሮግራም ከመውደድ የተነሳ አንዲት የተወሰነች ያው ለማስታወሻ ማንኛውም ማስታወሻ ያው ሰው እንትኔም ሙሉውን ነው ግን ቅዴ ይብቻ አይደለም ኢንሻአላህ ወደፊት
ብዙ ነገሮችን ልናረግ እንችላለን። ለጊዜው ግን አንድ ሀዲያም ተቻለው አዲያን ኡስታዝ መሐመድ እንድትቀበለኝ መርሃባ። እሺ በጣም ነው እናመሰግነው። አላህ ይክብርልን። ከሲያትል ነው መጣሁት አሉኝ? አዎ ከሲያትል። በደንብ ይታያል ከሚስ ምሽት? በጣም ይታያል፣ በደንብ ይታያል። ኢንሻአላህ ተደላለን። እንክፈተው አይደለ? አዎ እንክፈተው። መርሃባ ቢስሚላህ። ያው ኦ ማሻአላህ ኢንሻአላህ። በጣም ደስ ይላል። ይሄንን እናስቀምጣለን። እሺ ኦኬ። የኸሚስ ምሽት አርማ ማሻአላህ ሎጎአችን ያለበት ቲሸርት ነው ማሻአላህ ይመጣል። በጣም ነው እናመሰግነው። ይሄ ለፕሮግራሙ ያላችሁን ፍቅርና ክብር ለመግለጽ ያደረጋችሁት ነው። እኛም በጣም ስለምትከታተሉን የእውነት በጣም ነው ደስ የሚለን። ሁሴኑ መርሐባ። ያንተ እንኳን ሳይዝህ ያለ አልመሰለኝ። የኔና የኡስታዝ ግን ፍሪ ሳይዝ ቢሆን አውጣ ወዲህ በለው። ኦ ማሻአላህ በጣም ነው የሚያምሩት። የእውነት በጣም ነው ደስ የሚለው። በሰላም ነው የመጣችሁት? እዚህ በሰላም ለዚያራ ነው የመጣችሁት? ለዚያራ በቃ አረፍ ይበሉ። በጣም ነው እናመሰግነው። ምንድነው ሌላ ደግሞ ድርብርብ ምናምን ስትል ነበር? ድርብርብ ያልኩት እንግዲህ የሳቸውን ከጨረሰ በጣም ደስ ይላል። የሲያትል ጀማዓን ለማወቅ ፈልጌ ነበር ምን ያህል ፕሮግራሙን እንደሚከታተሉ። ፕሮግራሙ መቼ ነው የሚደርሳችሁ? ኸሚስ ምሽት ላይ ነው ወይ ይህ ፕሮግራም ተከታተሉት? እኛ ኸሚስ ምሽት ብለን የምሽት ፕሮግራም እናቀርባለን። እናንተስ ኸሚስ ምሽት ላይ ነው እያያችሁ ያላችሁት ወይስ ደግሞ በዩቲዩብ ነው የምታዩት? ሌሎች አካባቢዎች ከሲያትል ውጭ ያሉ የአሜሪካ ስቴቶች ፕሮግራማችን እንዴት ነው የሚታየው? ፕሮግራማችሁን አሁን ለምሳሌ ከራሴ ቢጀምር ማለት ነው ኦልሞስት እኔ ላይቭ ይከታተላለሁ ይላለሁ። ማለት ኸሚስ ምሽት ማለት እኔ ያለሁበት ሲያትል ኸሚስ ጠዋት ነው። እዚህ ኸሚስ ምሽት ስታስተላልፉ እኔ ጋር ኸሚስ ጠዋት ነው። ስለዚህ ኸሚስ ምሽት ነው አይደለ? እኛ ሐሙስ ማታ ነው። ሐሙስ ማታ ነው አይደለ? እናንተስ ጋር ሐሙስ ጠዋት ነው። ምሽት ሲሆን እንዴት ነው ነገር? ወደ የኛ ወደ ኋላ ነው የሚሆነው ማለት ነው። እና እኔ አሁን ኦልሞስት እዚህ ፕሮግራም 3 ሰዓት ማሽት ላይ ሲካሄድ እዛ እዚህ 3 ሰዓት ሲሆን እዛ 4 ሰዓት ነው የሚሆነው ማለት ከፋዱ ከጧቱ። እዚህ ምሽቱ 3 ሰዓት ሲሆን እኛ ጋር ከጧቱ 4 ሰዓት ነው የሚሆነው። እና ሌሎችም በተመቻቸው ሰዓት ነው የሚያዩት። እዛ ሀገር ያው ውጥረትም ስላለ በተመቻቸው ሰዓት ያያሉ። በጣም በተለይ እንደገና ኸሚስ ምሽትና የኡስታዝ ሀዲሶች እና የምትወያዩ ነገራቶች ሁሉ እንደገና መዲና ሰማይ ስር ደግሞ በጣም ያው እንግዲህ የታወቀ ነውና በጣም እንከታተላለን። ብዙ ሰው ይከታተላል። ብዙ ሰው ደግሞ አፕሪሼት ያደርጋል። ለምን እኛ እዛ ሆነን በዚህ ፕሮግራም ምንድነው ምሉት ፕራውድ ኦፍ ይላሉ። በጣም እንትን ነው ትኮራላችሁ፣ ደስ ይላችሁ። ለምን በምን አይነት ጥረት እየሰራችሁ ያላችሁ አንደርስታንድ እናደርጋለን። ምክንያቱም ያለንበት ሀገር እስላማዊ ሀገር አይደለም። መሻይኮች ግን በምን አይነት ዘዴና ጥበብ ሰዎችን ወደ መስጊድ ወደ ዲን እንደሚያመጡ እያየው ስለሆነ እና የምትሰሩት ስራ አላህ ይርዳችሁ። አሁንም እኛም ደግሞ ያው በምንችለው በሞራልም በምንም እናንተ ጎን እንሆናለን። ከዚህ በኋላም ደግሞ ከጀማዎች ጋር ለማገናኘት እንጥራለን ኢንሻአላህ። እና አላህ ጀዛችሁን ባረከላችሁ። በጣም ነው እናመሰግነው ሼክ። እንዴት ነው ሀዲያውን ወደዱት አይደል? በጣም ደስ ይላል። በጣም በጣም ነው እናመሰግነው። አላህ ይስጥልን። ይሄ ደግሞ ማሜ ጥሩ ነው። መርሐባ። ይሄ የበድር ስጦታ። እሺ በድር። አዎ በድር ኢንተርናሽናል ሀጂ ሲራጅ የበድር ኢንተርናሽናል ፕሬዝዳንቱ እህቱ የሱ እህት ነች የላከችልን እና ለኡስታዝ ይሄንን ሀዲያ ስትል ዛሬ በጣም የአሜሪካ ጀማዓ ይሄ ለኡስታዝ የበድር እንዳውም እኔ አሁን የሲያትል ቦርድ ነኝ። ሲያትል ቦርድ ማለት የበድር ዋና ሞተሩ ነው ማለት ነው። እና አባል ነኝ፣ የበድር አባል ነኝ፣ የሲያትል አባል ነኝ። የሚገርም ነው። የበድር የቦርድ አባል ናቸው እሳቸው ስለዚህ አጋጣሚ። እና የበድር ቦርድ አባል ማለት ደግሞ ሲያትል ጀማ ማለት የበድር ቤዝ ማለት ነው። ዋና ሞተሩ ማለት ነው። ደስ ይላል። በድር ኢንተርናሽናል ኮንቬንሽኑን እዚህ መዲናችን አዲስ አበባ ላይ እንደሚያከናውን ነው የሚጠበቀው። በጣም የሚገርም ፕሮግራም ነው፣ ደስ የሚል ነው። ከአሜሪካ ብቻ ሳይሆን ከእንግሊዝ፣ ከኖርዌይ፣ ከምናምን ነው የነበረው። ካናዳ እና አሜሪካ በየስቴቱ ነበር እና ዘንድሮ
ኢትዮጵያ ላይ ይደረጋል ብዙ ፋሚሊዎች ይመጣሉ ብዙ ጥሩ ነገር እንደምናሳለፍ ኢንሻአላ እንግዲህ ተስፋ እናደርጋለን በጣም ነው እናመሰግነው የሸህን ሀዲያ ደብቀህ ነው የሰጣችሁ አይ ወይ በይፋ አይ ውስጥ የሆነ ነገር ይታያል ምንድነው مرحبا እሺ ይሄ ሽቶ አለ ምርጥ ሽቶ ነው ታዲያ ሽቶ ወጪ በጣም የሽቶ አሁን ምርጥ ሽቶ ከፈተው ከፈተው እንዴ ነው ፈቅደዋል ከፈተው እሺ እህታችን ስም እንዲጠቀስ ስላልፈለገች ተማም ጀዛክላህ ኡስታዝ በጣም አመሰግናለሁ ስለ ደሙ እኛም እናመሰግናለን ማሻአላ ዋው በጣም ይገርማል ምንም ቀባን ተምጣሉ አሁን ነው አዘሽ اللهم صل وسلم وبارك على محمد ቸም ጥሩ ነገር ሲሸተን እሳቸውን እናስተውሳለን አለይሂ ሰላቱ ወሰላም አዎ ማሻአላ ይሄን ነገር ግን እዚሁ بنናስቀረው ስለ ኸሚስ ኦ ማሻአላ بارك الله فيك እዚ ወደ 8 ባለሙያዎች አሉ ኮሴን እየዞርኩኝ እሺ እሺ مرحبا ለስፋሚው ለካሜራ ፐርሰን ካሜራውን ማይክሮ ማሻአላ በጣም ነው እናመሰግነው እህታችንን እናመሰግናለን ወንድማችን አቡ ኤልያስ አንተንም በጣም ነው እናመሰግነው ጀዛከላሁ ኸይር እንግዲህ ኸሚስ ምሽት ቲሸርታችንን ለስቷዝም አሰርታችኋለሁ አዎ በጣም አሪፍ እንደሚያምር ተስፋ አረጋለሁ ኢንሻአላህ ኢንሻአላህ በጣም አላህ ክብርልን እንግዲህ የተወዳጁ ተመካካቻችን ሁሴን ሽቶ እንግዲህ ስቱዲዮ ስላሉ ባለሙያዎች በሙሉ አድርሶስ ከይወጣኛ ፋታ አረፍት ወስደን ተመልሰን እንመጣለን እንግዳችንን እንሸኛለን በያላችሁበት ጥሩ ቆይታ ይሁንላችሁ ተመልሰናል ክሯትና ክሯን ተመልካቾቻችን ምሽቱ የስጦታ ሆኗል ዛሬ በጣም ደስ ይላል የእውነት አጋጣሚ ነው የሲያትሉ ለሉ የስጦታ ነው ለሉ የስጦታ ነው ዛሬ እኛም ደስ ብሎናል ሐቂቃ ሼህ እንዴት ነዎት አልহামዱሊላህ እንግዲህ እንደተለመደው መደበኛ ወጋችንን እንቀጥላለን ላስት ዊክ ወይም ባለፈው ሳምንት በጣም በርካቶች ወደውት ነበር ከነብዩላህ ኢብራሂም አለይሂ ሰላም ኢሳጋ ሊጥመኢነ ቀልቢ ያሉበትን አንስተን የአዋፋቱ ባህሪ ከሰዎች ባህሪ ጋር ምን ያህል ሊመሳሰል እንደሚችል በጣም ግሩም የሆነ ተምሳሌታዊ አቀራረብ እንደነበረ ተነስተዋል በርካቶች ወደውታል በጣም ነው እናመሰግነው ለዛሬ ምን ተዘጋጀልን ኢንሻአላህ ዘሩ ሐዲስ ነው ዛሬው ያለፈው ግን ያው ቁርአን ነበር ቁርአን ነበር ያው ከኢሷ ጋር ተያያዥነት ያለው ነው ካስተምሩ አንጻር ያው በእስራኤሎችም ቢሆን አንድ ጊዜ ለእትባር ለመውዒዟ የሚወሰዱ አሉ የማይወሰዱ አሉ። አዎ ምክንያቱም ለአንዳንድ ታላላቅ ዑለማዎች ታላላቅ መሻይኾች ታላላቅ መፈሰሮች ናቸው ይሄ ምሳሌ ያመጡት ይሁን እንጂ እንደዚህ ታዋቂ ነን የሚሉም ደግሞ ይሄ የማይወሰዳቸው አሉ። ይሄ እስራኤልያት ነው ሊሉ የሚችሉ እስራኤልያት ይባላል ላን ሰድቁሁ ወላን ከዚህም የሚባል ነገር አለ። አሁን መሆን ያለበት ያኛው እንዴዚህ ያለው እሱ አይደለም በነብያቶች ላይ ተዋሸው ሽት ቅጥፈት ክብራቸውን የሚያወርድ አሉ ብዙ የሚዘረጡ አሉ። አዎ ለምሳሌ አንድ ነብይ አሁን ኸምር ጠጥቷ ቢባል ምኑ ነብይ ሆነው ኸምር ተጠጣ ነብያቶች ማዕሱም ናቸው። ናም ከወንጀል ጥብቅ ናቸው ጥብቅ ናቸው ከልጅነታቸው ጀምሮ ብዙዎቹ 40 አመት ላይ 40 አመት በኋላ ነው ነብይ ሆኑት እስከ 40 አመት ድረስ ግን ጥብቅ ናቸው አራያ ይሆኑ ዘንዳ ከሽርክ ዓለም ወጥተው ተበቱ ኸምር ጠጥተው ተበቱ ዝሙት ፈጽመው የተወበቱ አይደሉም። ነብያቶች እንኳን ነብይ ቅርና አንድ ነብይ ካፊር ምስት ሙሽሪክ ምስት ተጋጥሞት ይችላልች ኩፍራን በጉያው አይዛ እንደ ነብይ ለሃኑ አለይሂ ሰላም እና ነብይ ለሃኑ ጣለይሂ ሰላም ሽርክን በጉያው አይዛ ሙስሊም መስራት ታታልት ይችላልች ግን ዝሙት አሰራም እንኳን ነብይ ቅርና የነብይ ምስት ዝሙት አሰራም አላህም ትክድ ያለች ይሄን ለምሳሌነት የነብይ ለሃኑ ጥና አለይሂ ሰላም የነብይ ለሃኑ ምስቶች በቂ ናቸው። አላህ ነው ተነብይ ጉ ያውጥቶ ወደ ጀሃነም ሲረጫቸው የተጋለጡት ማለት ነው። እና ነብያቶች ከዚህ የጸዱ ናቸው። አታ አባታችን አዲም እንኳን አለይሂ ሰላም ያን ጀነት ውስጥ ያን ቅጥል መንካታቸው ልጅ አባቱን ጥፋት እንዳይደግም ያክል እንጂ ለኛ አስተምሮ እንጂ ተሳስተው አይደለም። ኸጧ ነው ተብተዋል ተመልሰዋል። እና ይሄን እስራኤል የቅሷ መታየት የለበትም። እንደው ይሄንን ቅሷ የሚያጠናክር የዛሬው ሐዲስ ያጠናክራል ያስባሉ። مرحبا ቁርአን ላይ ነው ግን በበይ በልጣ አይደል ኡስታዝ
እስራኤልያት የተባሉ ታሪኮች ላይ አዎ ብዙ ሐዲሶች ላይ ብዙም እንትሮች አይመጡባቸው አዎ ታሪኩም የተነተነበት መንገድ ነው አዎ የቆየ ስለሆነ በቁርአን ታሪክ ውስጥ ብዙ እንትን ያሉ ኹራፋቶች አስቂ ነገሮች አሉ። እነዛን ነው መጠንቀቅ ያለብን። አንድ ነብይ በጥፎ ነገር ማንሳት ወይንም ይሄን ሰርቶ ነበር ይሄን አርጎ ነበር ማለት ከባድ ወንጀል ነው። ልንጠረቀው እንገባል ማለት ነው። እና የዛሬው ኢንሻአላህ አላህ ካለ የተረሳ እና ያልነበረ ሀብትና ንብረት ነው። ወደዛ እንመለስና ምናልባት ብናገኘው ያንን አብሮ ነው የተፈጠረ ነገር ነው ተፈጥሯዊ ነገር ነው። እሱ ሀያ ይባላል። ሀያ ሁለት አይነት ነው። ሀያ ኡል ፍጥር ይባላል። ተፈጥሯዊ ነገር ተፈጥሯዊ ባህሪ ነው። ይሄ ባህሪ ወለዚ ይወለዱ ማል ኢንሳን ሰው ሲወለድ አብሮ የሚወለድ متزوجا به ومن امثلته حياء الطفل لمثال الحصان لج كفات يلوم دق نو ان اذا كشف عورته حصان لج نوكو حفرته قالو استايبت يحفرال تمال كذا يجمرو مالو يادروا له يادر اندي اكبابيو اندي اسداغنته يا النجر يات ايات ايات بطس يمطا يماغط يمطال بلغناون يلمامدوال حياء يا الله صفانو የነብያቶች ባህሪ ነው። እና ይሄ አብሮ የተፈጠረ ነገር ነው። ሁለተኛው ሀያኡ ሙክተሰብ ነው። ያን ተፈጥሮውን ከነብይ ባህሪ ከሱሐቦች ከሰለፎች ባህሪ ወስደህ የምታዳብረው ነገር ነው የምትማረው ነገር ነው። ይሄ ሀያ ደግሞ በውስጥ ኢማኑ ሀያ ከለለው ዋጋ የለውም። ምሳሌ ስሜት ስጋዊ ስሜት ህሊናውን አውሮ ልቡን ሰውሮ ኢማኑን አውልቆ ሐራም ላይ ሲጥለው ያዝ የሚያረግ ديفرين ياز يمرق هو قطب الراحه في جميع الامور بقول ياز يمرق وهي اكلله واقع له يسولج انام لزنه من لعلو هيا بز ملكو يوددال يفلقال هيا ام بامارنيا سنه مغبار هيا مال سنه مغبار وين قطتنيا ترغمو كهونه عند ترغم يله ما قطتنيا ترغمو كهونه በጣም የሚጠጋ ወደ ዩሊንታ ነው። ዩሊንታ ነው ማፈር ማለት ግን አዎ ማፈር ዩሊንታ ደግሞ ሌላ ትርጓሜ ለምሳሌ አሁን እንበልና ተህትናም ሊሆን አይችልም። ነብያችን ሶላቱ ወሰላሙ አለይሂ ባለቤታቸውን በጨለማ መስጂድ እትካፍ ተቀምጠው ሊሸኙ ሲሄዱ ሰዎች አገኙ። ሰዎችን አስቆሙና እቺ ባለቤቴ ናት አሉ። ምን ነው አሮነ ውስጥ እንዳይገቡ ሰዎቹ ከአንድ ሴት ጋር ሲሄድ ያየ ነው እንዳይሉ ይሄ ያሉበት ሀያ እንደው ምን አልአዝራ የነብያችን ሀያ አዎ ተልጅ ሀገረዲ ሀያ ይበለጠ ነበር። ምን አልአዝራ في خضرها ከጫዋይቱ ልጅ ሀገር አይናፋርነታቸው የነብዩ ያን ያከለ አንድ ቀን አብዱላህ ኢብኑ ዑመር ረዲየላሁ ተዓላ ነው ረፍዶባቸው በሆነ ነገር ቢዚ ሆነው ሳታስበው አንድ ጊዜ ሲወጡ ጁማዓ የተሰውሩ እየመጣ ነው። ሶስ ጁማዓ ሰውሩ እየተመለሱ ነው። እሳቸው ወደ ጁማዓ ሲሄዱ ተወሩሮ እንደሌባ ተደበቁ። ታላቁ ሱሐባ አብዱላህ ኢብኑ ዑመር ለምን ካላህ ነው የሚደበቁት አልነበረም። ለመጥፎ አራያ ላለመሆን ለሰው ለምን ለካስ ጁማአ ማርፈድ ወይንም አለመስገድ ይቻላል እንዴ? ይሄን ስሜት ላለመፍጠር ይሄን ሸሽተው ተደበቁ። እና ሀያ ማለት فمن لا حياء فيه فهو ميت في الدنيا وشقي في الاخره باخرام ሸቀይ ነው መናጢ ነው ወጀሃነም የሚወርድ ነው። ምነው ዱንያም ላይ በየቁሙት ነው ብለዋል። ወመን ኢስተህያ ሚን አላህ እኔ ሙስሊም ነኝ ብለህ ተኔ አይጠበቅም ብለህ ምትሆነ ነገር ለምሳሌም በልናሁን አንድ ጸጥታ አስከባሪ ፖሊስ የህዝብ እንደነት የሚጠብቅ ወይንም ወታደር የማዕረግ ልብስ አለው። አሁን አንድኛው የማዕረግ ልብሱን ጥሎ ወንጀል ወንጀል እጅ ከፍንጅ ታያዘ። ሌላኛው ደግሞ ከነማ አረግ ልብሱ ወንጀል ላይ ተገኘ። የሁለቱ ቁጣት አንድ ነው አይደለም? የዛኛው ልብስ መለየውን ለብሶ የሰራው ቁጣቱ ይጨምራል። አንተ ሙስሊም ነህ ብለህ ለዛውም ደግሞ ነብያዊ ልብስ ለብሰህ ጺምህን አሳድገህ ኮፍያ አድርገህ ጀለብያ ለብሰህ ስታጭበረብ ማጭበርበርህና አዎ ሌላው እኩል አይደለም። ሂጃብ አለብሳ በሂጃብ ተሸፍና የምሰራው ወንጀልና ራቅቶ ሆነ ወንጀል ተመሳሳይ ነው። ቁጣቱ ግን አንዴ አይደለም ከባድ ነው። ስለዚህ ወንጀል ወንጀል እንዳለ ሆኖ አዎ
እጥፍ ድርብ ይሆናል። ተመሳሳይ ቁጣቱ ወንጀሉ ቁጣቱ ቢሆንም ወንጀሉ ተመሳሳይ ቢሆንም ቁጣቱ እጥፍ ድርብ ይሆናል። ኢብኑ አልቀይም ምን ላሉ ረሂመሁላሁ ተዓላ ማዕሲያሲ በዛ ኢማን ያጣል ሰውየው ነውሩ ሁሉ ስልጣን ይመስለዋል ብልግናው ሁሉ ይለማመደዋል ምን ዕቁባቲያ ቱዝሂቡል ሐያኡ አሉ ምን ዕቁባቲያ አው ዘሐቡል ሐያኡ ነው የቁጣቱ መጀመሪያ ሐያ ማጣት ነው ክብሩ ማጣት ነው ሄ ማዲቱም ሐያቱል ቀልብ የቀልብ ደህንነት መጠበቂያው ነው የውስጥ ደህንነት ነው የውስጥ ስነ ምግባር ነው እናም ሐያ ማል አልሐያኡ ኸይሩን ኩሉ ብለዋል ነብያችን ሰለላሁ ዐለይሂ ወሰለም አልሐያኡ ኸይሩን ኩሉ እንዳውም ነብያቶች ሰለላሁ ዐለይሂ ወሰለም አለይ ሲናገሩ ኢነ ሚማ አድረከ الناስ ምን ከላም ንብወት الاولى ከድሮ ነብያቶች ሲወርድ ሲወራረድ የመጣው ነገር ቢኖራሉ فإذا لم تستحي فاصنع ما شئت إذا لم تستحي فاصنع ما شئت تمكر تنغرم بكالك او افرت بيست كونك اندي فلكون بوستو زاچ አለበት وعد ያለበት تهديد ያለበት اندي فلكون بلو نبياتوچ ያስተማሩ አጋጣሚ ነው الايمان عريان النوم ايمان راقت ነው ولباسه التقوى لبسوسا تقوى ነው وزينته الحياء له حياء يلله ايمان وبت يلله انام الحياء شعبه من الايمان ايمان انها اي لا يوم يا ايمان اكل لو بلا الحياء انام لمثال الحياء مشتق من الحياء حياء يميلو حيوت كميل يمطنو ذناب حيوت يبلال لمن انساساوم اصواتوم ያለ ያለውሃ ይወትልው የሰው ልጅ ኢማኑ እንደዛ ነው ያከለው እናም አይሄን ነብያችን ሰለላሁ ዐለይሂ ወሰለም ሲያብራሩት አንድ ቀን ባንድ ወጥ ምናሉ እነዛን ሱሐቦች አንተ የተባሉት መሐጅሮቹን አንሷሮቹን እስተህዩ ሚንላሂ ሐቀል ሐያ አሉ አብዱላህ ኢብኑ መስዑድ ናቸው አስተላለፉት ሐዲስ ሷሂህ ነው እስተህዩ ሚንላሂ ሐቀል ሐያ ሐያ አንሳቢተን ላዚመን አሉ አ ሷዲቀን ወነተኛ ሐያ አድርጉ ለአላህ ስሏቸው ሷሃቦች ምን አሉ ቁልና ያ ነብይላህ ኢና ለነስተህይ አሉ አልহামዱሊላህ አዎ አልহামዱሊላህ ምስጋና ይግባውና እኮ ሐያ ያደረግነው ነው አሉ እና መስሉ قال ليس ذاك يهيد الحياء ማለት አሉ ليس حق الحياء ما تحسبونه ናንተ እንደምታስቡት እና እንደምትገምቱት አይደለም ሐያ ማለት بل اي يحفظ جميع جوارحه قالوا عما لا يرضى الله ተማይወደው ነገር እነዚህ ውዱ ሲደረ ምንታርግ ምንታጠባቸው ሰውነት አካሎች አሉ እነሱም መጠበቅ መቻል ነው አሉ ولكن الاستحياء من الله حق الحياء ان تحفظ الراس راسን ጠብቅ አقل ያለው ራስ ውስጥ ነው አቅልህ ባጉል ባል ባጉልም ባጉል ሱስ ተተበረዘ አቅልን ታጣለ አእምሮ ማለት አእምሮ አቅል ካለ ሰው ጾም የለበ ጾም አቅል ካለ ጾም አይወጅበትም ሶላት አይወጅበትም ወመጅኑን مرفوع القلم አቅል ትልቅ ነገር ነው አቅልህን ጠብቅ عن استعماله في غير طاعه الله ካላህ ውጭ ላለ ነገር አታውለው ደፋ ቀን አትበል بالله تسجد لغيره ካላህ ውጭ ላለ ነገር ለንጨቱም ለድንጋውም ለቀብሩም ለሁሉ ነገር አትስገድ መስገድ ካለብህ ለአላህ ብቻ ነው መስገድ ያለብህ ወላ ተሰል ለሪያ ሰፊት አትስገድ ሶላትና ብቻ ነው መስገድ ሶላት ለይነት ካለው ችግር አለብህ ታና ሽርክ ነው በራሱ ሰፊት ሲሰግድ በጣም ረዘም ያለ አዎ ኹሹ አስመስለም መስገድ ማለት ነው አስመሳይነት ነው ብድር ለመውሰድ ለምናውን እንዴት እንዴት ለብድር ብድር ለመውሰድ አለኩ ብዙ የሚነገር ነገር አለ ሰውየው እየሰገደ በሩ ይከፈታል በሩ ሲከፈት ቆመ በቃ ረጅም ሰዓት ቆመ ያው ኹሹ ማለት ነው ቆሞ በጣም በቃ በተዋዱ ሰግዶ ምናምን ጨርሶ ሲያሰላመት ግን አጋጣሚ ድመት ተከፈተች አስመሳይነት ነው ይሄ አሁን ሽርክ ጋር ይገናኛል ስላሉ እኮ አስ ትንሽ ታናሽ ሽርክ ነው ኦኬ የታና ሽርኩ ላስገር የሚባለው አዎ ሶፊት መስገድ ከሆነ ብቻህን ስትሰግድ ደሞ በሶላት ላይ ተጽኖ ካለ ዝም ብሎ ላይ ስሙላ ወጋ ወጋ ከሆነ ወጋ ወጋ ከሆነ ችግር አለ
أنا ولا ترفع وتكبر أن الله راسن كف كف ترج يا كرات بقدم يعني لونه قربان يتقوس نقر كرات عدل يبيكوك يبيكوك نقر تكبر الله من بعد ولا تمشي في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا يسولي بنت أرارات أرارا يأكلم من السلوانانو اندات كورا وما وعى جمعه الرأس راسه لنا براس زوري علوتن تأبك من اللسان ملاسهن والعين عينهن والأذن جروهن أما لا يحل استعماله شوف زنبلو بوها من بيش أرق بشاري لهم يهي نزوها فتو الحي معنوية يبالال يهينيو بوهان وشاوي لا لا ينسهن لا لا ينسهن يوست نسهن بتوبة يميز أديا بحياة يميز أديا بإخلاص يميز أديا يوست شجر بزو كزينا بصحيح حديث ببخاري لاي من النبي صلى الله عليه وسلم على المسلمون من سلموا المسلمون من لسانه ويديه لله بملاس شتم سدي بمندنو بملاسم نيكامي وردو بملاسم حرام وحلال ميونو بملاسم زويتك تعالى قبلتك قال قالك حلال هنا مالك فتتشالو قالك حرام هنا ملاسن طبقو مراغم بملاسنو مساريب بملاسنو حاميتن بملاسنو ووشتن بملاسنو نغرينيت بملاسنو والسعي الى السلطان وغير ذلك ليه لا تلاين شجر لسو نغر ما درس سو ما طالات ما ياز ملاسن طبق قالونا ويديه لا ويديه جن طبق اجو ما طبقنو بيدربي سو مما تا بجو نو ميغلو بجو نو ሚያፈርሰው በጁ ነው ሚቀማው በጁ ነው ሚጽፈው በጁ ነው ሚቀበለው በጁ ነው አጅነቢ ሚጨብጠው በጁ ነው እጅን ጠብቅ ሊማዛ ቀደመልሳን ህክማው ምንድነው ምላስ ይቀደመበት ሲባል لان الازاء باكس به اكثر واسهل ከጀበለጠው ምላስ ይተጅበልጣል የምላስ ጣጣው ማለት ነው ለምን أشد نكاية كما قال جراحة السنان لا التئام ولا يلتام جراح اللسان ملاسي حق السلوى يدنم بطر وقوتي دينال بطر سينكسو دينال سلت سلت يقررت ويدنال ملاسي وقو ولأنه يعم الأحياء والأموات أهم بجي بتاتك أتقبها اللون لزوم بجيون نغير تياسكنو متماتو مغلو بارون كونه بزو نغير بزو شغل لا تادرس تشلاله بجي معناتو كجبلطو ملاس لمنو بجي يقربهن نو بملاسسا روق يالونم موتانونم حيونم بملاس تادرسوا له كلونم ولانه يعم الاحياء والاموات وابتلي الخاص والعوام ابزهنياو سو اهم ችግር ላይ ያለው በዙ ምክንያት ነው في هذه በተለ በአሁን ዘመን ማለት ነው እናም ለምን وتحفظ البطن ሌላው ደግሞ حياء ማለት ሆድ መጠበቅ ነው عن اكل الحرام ያዛ የጥምባን ሰው ነገር መጣለህ ያገኘን ያንተ ምን ፋታ አረፍቶስ ደን سنመለስ ሆድና አካባቢው ላይ ስላሉ ደግሞ ሃያዎች ምናነሳ ይሆናል ክራትና ክራን ተመካዮቻችን ለይሉ ጁማአ ነው ፕሮግራሙ ኸሚስ ምሽት በመራፍ አንዱ ከስታታችን ጋር ቆይታ ያደረግን ነው ምንገኘው ተመልሰን መጣለን በያላችሁ በጠብቁ ተመልሰናል ክብራትና ክብራን ተመልካቾቻችን ለይሉ ጁማአ ነው ፕሮግራሙ ኸሚስ ምሽት ምዕራፍ አንዱ ላይ ተገናኝተናል ጄቲኤም ትሬዲንግ አይቢኤፍአይ ተቋም አብሬት ኤልዲና ዲስፕሌይ ስካይሊንክ ቴክኖሎጂስ ዛድ ሬስቶራንት አሚን ጀነራል ሆስፒታልና ዳይመንድ አዲስ ትሬን ትራቨል የፕሮግራማችን የክብር አጋሮች ናቸው እናመሰግናለን مرحبا ካቆምንበት እንቀጥል ሰዓት እሺ مرحبا እና ያው አንተ ህፈዙ الرأس وما وعى እንግዲህ ውዱ سنናርግ ንግ በጣመጣለን ምላስ ዝውስጥ ነው ያለው سنታጠባይናል سنናብስ ጆሮአችን
ጸጉራችን እነዚህ ነገር ሃይቃ እየጠበቀነው ወይ እነዚህ ነገር እየጠበቀነው ወይ ውስጥ የበዛህሩ እንደምን ተጣጣበው ሁሉ በእነዚህ የመጡት ንጣጣዎችና ወንጀሎች እየተጠነቀቀነው ወይ ወአንተ ህፈዘል በጥነ ወማሐዋ ወዲህንና በሆዲህ ዙሪያ ያሉትን መጠበቅ ስትችል ነው አሉ። መተሶ ሙሐዋ ማለት መተሶለ اجتماعه به من الفرج والرجلين በልታለል የዶሮው ነገር መጣበቅ ዲሞ ወርጅላይ ነገር ወልየዲን እጆችን ወልቀልብ ልብህን ልብ ከኒፋቅ ከመቀኝነት ተንዲያል ተጥላቻ ንጹህ መሆን ይጠበቃል ባቸዋል። فإن هذه الأعضاء متصلة بالجوف بهودينا بهودي زوريا سيبال انذي كاتتالو اهو وتذكر الموت ما تعلب بلا ما استعوسنا وحياء مالت انت بترساو سايرسام الهادم افراشنا اوديامينا موت هادم اللذات قاطع اللذات لام لكل بناء محطم የተገነባ ሁሉ እንደሚፈርስ ሁሉ ህይወት በሞት ይፈርሳል። ታዲያስ ለማና ሃሩን ኢብኑ ረሺድ ባሉ ሃሩን ረሺድ ባሉ ታላቅ መልክ ነበሩ። እናም ለማ መሪዶ ናማ አላ ፍራሽል ሞት ሊሞት ሲሉ በዙሪያው ያሉትን ሰዎች መናውላቸው የት እንደምትቀብሩኝ ቀብሬን አሳዩኝ አሉ። እና ወሰዷቸው انام اريد ان ارى قبر يالو الذي سادفن فيه مقبربت بوتاوسلني يتربتانو وصلوا ناس اجواچو كذام ثم رفع راسه راسه انقطرغنا الى السماء بكالقص منالو وقال يا من يا من لا يزول ملكه ارحم من قر زال ملكه سبحان الله او شوف اما تموتو زلالماو يهنكو اما تشارو جيتا نكسنا هاي ما يتفا نكسنا زلالم يهن جيتا او نكسنا وسياواطاو قرتو ميموتو مسكين ماروا هارون الرشيدين بلاو يالو بتا غطامي الله موتنا ديات رساو ولبيلا الو من باليا بكسر با الشيء اذا صار خلقا خلقا متفتتا ما بسبسن ديات رسا يعني تتذكر صيرورتك في القبر بمقابر است من እንደምትሆን السب اذا من باليا اطرኛ አፈر የሚሆን ሰው አንዱ ሌላውን አይነቅም ባሌላው አይሳለቅም ሞት ያለበት ሰው አይኮራ ومن اراد الاخره اخره يفለገ ሰው ተረከዚነت الدنيا አው በدنيا ደስታ ቢዚያ ይሆንም አው حلال ዝናዎች አሉ حلال ጥሩ ነገሮች አሉ መጠቀም ይችላል ግን እነዚህን ቢዚ ሆኖ በእነዚህ ቢዚ ሆኖ አኺራን አይረሳም ዱንያና አኺራን ዱንያ ስትፈልግ አኺራ እንዳትረሳ አኺራ ስትፈልግ ዱንያ እንዳትረሳ እንዲያሉት ነብያችን በሌላ ወሪዋያ فإنهما ዱንያና አኺራ لا يجتمعان አይሰባሰቡም ማሉ አላ ወጅል ከማል حتى للأقوياء ጠንካራ እንኳን ቢሆን ዱንያንም አኺራንም ሁለቱን ማስደስት አይቻለም لمن لأنهما ضرتان ሁለቱ ጣውን ተራች ነው ዳንተና ላይ ገባን ይችላል ሁለቱ ያለው ይገባሉ። فمتى ارضيت اهديهما اغضبت الاخرى الله جنس تسدسات ያቺ ትወጣለች ያቺ ትስብ ይቺ ታጎርፋለች ዱንያ ዱንያ ስትል አኺራ አሱር ያለቅሳል። ይሄ ነው መሰለው አኺራ አኺራም ስትል ደሞ ዱንያ ትጎዳለች ሰውን ቁርስ ያስፈልጋል መስራት አለብህ ዱላን ሁለቱን ማመጣጠን አይቻልም ማለት ነው እኮ አመጣጥን እኮ ነው ባላንስ መስራት ባላንስ አይደል ያቱም ስራ ኢባዳ አይደለ ታዲያ ማላቅም ሁለት አግብታ አንዱ አንተ ዘልምክም ነው አጋለ አንዱ አላታተኩር ነው ዱንያና አዘልማት አኺራን ማትዘልም ሱብሃንአላህ አልገባ መስለኝ ገብቶኛል ፈማን ፈዓለ ذلك جميع ما ذكر እነዚህን የሰራ ሰው አው فقد استحيا من الله حق الحياء لا الله تغبي حياء ادرغوا قالوا نبي اني هي مارك تشالاچو الله يارغلاچو قالوا نغرو لمن ان ربكم حي بلوا بالوري الله اكو حي فعيل مبالغه في الحياء كاري الله حياء انديت انديونه با ناوقم الله يارغال
كريم شرنا وسطال يستحي من عبده الله باري وجن زرقته من عبده المؤمن إذا رفع يديه إليه أن يردهما صفرا خائبتين ببعدوا أي من لسم الله خاليتين من العطوة فإنه يجود عليه يلقس على سطال الله أنام حديثنا وارد سنة الله يعلنا صحيحنا وبلغة المعلم حكمهم صفاء ينبي يتشبهنا حياء أباتها الشنادي عليه السلام ابن كسر البداية والنهاية من أقول السؤال أباتها الشنادي عليه السلام أطفنا تساساتنا ودي دنيا متو لسوس متو عمت تأكل أطلال ملال حياء حياء من فترة كيتنا يالفون حتياتهن قطره كترديهاو يا يسافرحال ሁለተኛ ደግሞ ባለፈው ነገር ማድረግ ያለብህ ነገር ተርኩል ማእሙራት فعل محዙራat ማድረግ ያለብህ ነገር ሳታረብ መረትህ ታስተውስከው በዚህ ማከል حياء ይፈጠራል حياء ታረጋለህ ለምን እና ተውበታቸውን ሲቀበላቸው ነው ነብዩላህ አደም አለይሂ ሰላም ይተረጋጉት ያም ሆኖ ግን حتى يوم القيامة حياء ያረጋሉ እናም በዋና በሶሂህ ደረጃ ቡኻሪ ሙስሊም ላይ በተደረዘረው የውመል ቂያማ ሰዎች ሲጨንቃቸው ወዲያ ደም ይሽሻሉ አንተ አቡል በሽር የሰው አባት ሸምግልን ሽፈዕለና ኢንደላህ አላህ ዘን ሸምግልን አላማ ተራ አላማ ነህኑ ፊ ያለንበት ችግር ያዩ ዝም ነው ጭንቀት ላይ ሆነን ሲሏቸው አባታችን አደም ይላሉ እኔ አፈር ያለሁ አላህ ፊት አልቀርብም ለምን በእኔ ስብ አይደለም ተጀነት ወጣችሁት አጥፍቻለሁ አትንካ ያለኝ ነገር አው فعل محዙራat ጥፋት አለብኝ ይርከድ ያለብኝ ይላሉ ተማሩት ቆናቸው ይዛቡ ኢላ ገይሪ ነብዩላህ ኑህ ዘንድ ሄድ ያሉ ነብዩላህ ኑህም እንደዛው ነብዩላህ ኢብራሂም ዘንድ ሄድ ያሉ አንተ የተውሂድ አባት ለተውሂድ ሰዓት ላይ ተወሩራል ለጂን ለቤዛ አቅርባሃል አይ ለስቱ አህለ ለዛልክ ይላሉ شوف ምንድነው ሶስ ጊዜ በህይወቴ ወሽቻለሁ أني النانتس بريك أسوستي بك أنا ولي عزو بالله بهيوتين يا رتساتش بهيوتين لازم مكوا سيشاتو الناس واشتو كاريل تاو تاو تشونو فلال تاو تلقو انتاوت ما أنه يا رسونو واو سيافي زبات شونو برا بمشتر كوة شلائي مالتنو يهي وشاتو أننا حسناتو الأبرار سيئاتو المكربين أفر يالو هالو إذهبوا إلى غيري ወደ ነብዩ ኢላህ ሙሳ ዘንድ ይመጣሉ ነብዩ ኢላህ ሙሳ አለይሂ ሰላም ባካ አንተ ከሊሙላህ ነህ አላህ ቀጥታ ያናገረህ ነብይ ነህ ሸምግልልን ስላቸው በጭራሽ ይላሉ ለስቱ አህለ ለዛሊክ እኔ ብቁ አይደለሁ ምን ነው በእጄ ሰው ጠፍቶብኛል ይላሉ ለዛውም ሊገላግሉ ገብተው እኮ ነው ፎከዘ ሚላ ፎከዘ ሙሳ ሲገለምጣቸው ቀጣለሁ ብለው አጣረው ሙስ ተሳስተው ኸጦ ነው ያው ግን አሳፈራቸው انام اذهبوا الى غيري ودي نبي الله عيسى هيدو نبي الله عيسى سلاچو دي مساچو لستو اهل لذلك يلالو انداوم ترمذي يرساچو ببخاري نا مسلم طفاتاچو من ديونه ايغلطو بترمذي يلاي كن اني توبيه فطاري لج تبيه الله في تعال قرب يلالو اذهبوا الى محمد خاتم الانبياء والمرسلين ودي محمد هيدو ودي نبياچ محمد سيمطو الشماء ما انا لا حيل الله الله في سجود يرد قال له ارفع راسك يا محمد اشفع تشفع يبال الله يستر قال انا بذ ملكو وانجل ما سافر اطفاو طفات ستستوس تفر الله يا ما فر حياء يبال ما ادرك يالبه النجر دي صلاه تسلفك هنا ما لف يلهبتن يا نجس بمسرات دمو تتصصت الله بذ مكاكل حياء يولد نا الحياء من الايمان يتبللتم لزنه كذب بزو اندي منمر تصفى درغالو بارك الله فيكم حياء لن لماماديو نصف الايمان يلال ليلام بوتا اه من ما نصف الايمان اه تمام سلا حياء نو يانساسان ينبره ود تملكاتوش تملسن نمطالن احنم ابراچو نتقيو ابسنال
ተመልሰናል ለተወደዳችሁ ተመልካቾቻችን ለይሉ ጁሙአ ነው ፕሮግራማችን ኸሚስ ምሽት እንግዲህ በኡስታዝ ሰዓት ላይ ያለ ነው ቀደም ሲል 21 በተመለከተ ኡስታዝ በጣም ድንቅ የሆነ አስተምህሮ ወደኛ አድርሷል ይሄንን የምናዳምጠውን ነገር ወደ ህይወታችን ለመመለስ ጥረት ማድረግ መቻል ይኖርብናል ሁላችንም በየደረጃው ባለንበት መከባበር ይኖርብናል ትልቁ ትንሹን ማክበር አለበት ተማሪ አስተማሪውን ሊያከብር ይገባል ደረሶች ኡስታዞቻቸውን ሊያከብሩ ይገባል እኛ እንግዲህ 21 በአክብሮት አይን ካየነው ማለት ነው አንድም ማክበር ነው ትህትና ነው አላህን ፈራሁት ሲሉ እንግዲህ ነብዩላህ አደም ምን ነው እንትም ያዩት የአላህን ትልቅነት ቀናብዬ ወደ ላይ እንኳን ቀናብዬ ማየት ፈራሁኝ ይላሉ የቂያ ማለት ደግሞ ያለውን ደረጃ ኡስታዝ አሁን ሲያነሱ ነበር ሁላችንም ሄደን የቀደምት ነቢያትን ምን አድርገን ጥያቄ እንደምናቀርብ ሁሉም ደግሞ እየፈሩ እኔ ወንጀል አለብኝ ይላሉ ወደ ሌሎችን ሲያስተላልፉ ኡስታዝ ወደ ጥያቄ ልናመራ ነው በዚህ በሃያ ላይ የሚጨምሩት ነገር ሃያ ላይ የሚጨምሩ አንድ ነገር ብቻ ነው አሁን ያልከው ትንሽ ትልቁ ማክበር ነው ልጅ አባቱን ደረሳ ሸሁን ተማሪ አስተማሪውን ታላከብር በረካ የሚባል ነገር የለም አይኖርም አብድንም እና በዚህ በኩል ቢታሰብበት ይላልሁኝ ባል ሚስቱን ሚስት ባል ወሰለፈች እኮ ለሞተ ሰው እናታችን አይሻ ረዲየላሁ ተዓላ አንሁ ፊማሩ ማሙ አህመድ في مسنده በተዘገበው ሐዲስ ላይ ነብዩን ሲዘይር አቡበክርም አባቴ ናቸው ነብዩን ባለቤቴ ናቸው ቤቴን የተቀበሩት እጓዲያዬ ነው ገባብ እየዘይራቸው ነበር አሉ በኋላ ዑመር ሲቀበሩ ግን ፈሩ ታጥፍሬ ስታጠጉሬ ለብሰው ነበር አይሻ ከጠጉራቸው ስታጥፍራቸው ዑመር ያሉ ቆጣሉ ሹፍ እና ቀብራቸውን ዘይሩ ለመውጣት እኮ ነው አይሻ ለዑመር ሀያ አርጉ ነበር አብረው ስለተቀበሩ በገዛ ቤትሽ እኮ ነው የተቀበሩት ለምን እንድትሆናል ሲሏቸው እንዴ ዑመር እኮ አጅነብይ ነው ለኔ ይሄኛው ነብዩ አባት ነብዩ ባለቤቴ ናቸው አቡበክር አባቴ ናቸው ይሄ እንግዲህ ማሙ አህመድ في مسنده የተዘገበው ታሪክ ነው ሌላ ጊዜ መጣበታለሁ ፋጡማ ራሱ ፋጡማቱ ዘህራ ስትሞት ያስጨነቃት ምንድነው ማነጥበኛ ላይ አይደለም በዛን ጊዜ እና አስከረን የሚወስዱበት እንደ ጣውላ ነገር ነበር ዝም ብሎ ቃሬዛው በዛ በአምስት ጨርቅ ተሸፈነ በአምስት ከፈን ተከፈና እኮ ነው እንደዚህ ሰው ያዩኝ እንደ ተሸከመኝ እንደ ተሄድ ያለሁኝ እንደገና አስማ አቆና ተዝ ተሐበሻ ሄደችው ያሐበሻ ቃሬዛ አሁን ቀብር ምንወስድበት ማጥኑን ይሄን ሳጥን ሰራችላት እንደገና ዱ አረገችላት እንደገና በዚህ ነው መተጁ አብሽር ማንም አይሽም ተብላ አስማ ባሰራችው ቃሬዛ ነው ፋጡማ ልትቀበረች አለችው ቃሬዛው እንደዛ አልነበረም በተዛ በፊት ነበረው ዝም ብሎ እንዲጣውላላ ባለ ነገር ነበር ተሸከመም ሄዱት አሁን እንደዚህ እንዳጎበር ተሰርቶ ሽፍን ብሎ ተላጨጥጥሎበት ምን እንዲያል አይታወቅም ለክ እንደሆነ ማለት ነው ከሞተሽ በኋላ ከሞተሽ የሚያጋጥማት ከሞተሽ በኋላ እና እኔ መሰላማት ነው መልካም ባለፈው ሳምንት ጠይቀን ለነበረው ጥያቄ ምላሽ ያላኩ በርካታ ተመልካቾች አሉ ከነሱ ውስጥ ቀደመው ለላኩ ሌላ ጊዜም እንደምናደርገው ደወልና አረግና ስሜታቸውን እንሰማለን ሀዲያቸውን እናቀብላለን ጥያቄውንም በዛው እናስተውላለን ጥያቄውን ያስተውላችሁ ሲሉ ባለፈው ሳምንት አንስተን የነበረው ምንድነው ከ41 በላይ ኪታቦችን ይጻፉናቸው በተለይም ደግሞ እኚህ ሼህ በቁርአን ተፍሲር የሳቸውን የሚያህል በዚህ ዘመን በጣም ውድ የሆነ ይቀርታ ሙሴኑ ተነስተዋል ሃሎ ሰላም አለይኩም ወአለይኩም ሰላም እንዴት አመሻችሁ ሰላም ነው ደና አልহামዱሊላህ ማን ልበስ ከሚንበር ቲቪ ኸሚስ ምሽት ፕሮግራም ክፍል ነው እንደውለው ከሚንበር ቲቪ የኸሚስ ምሽት ፕሮግራም ክፍል አሽ እንዴት ናችሁ አልহামዱሊላህ ማንን በለርሶን እኔ ዘምዘም مرحبا ወይዘሮ ዘምዘም ይያልኩል ቀጥል ይቀርታ አሃ ዘምዘም مرحبا ባለፈው ሳምንት ያቄ ጠይቀን ነበር ምናልባት እርሶ ይሆናሉ የመለሱት ወይስ ሌላ ሰው ይሆናል? ለጀና ፍርዶስ እንሰማ ትኖራለች? ፍርዶስን ማግኘት እንችላለን ወይስ? አየ የፈቀደች ነው። እሺ የፈቀደች። مرحبا ስለዚህ ፍርዶስ ናት እንግዲህ ጥያቄውን የመለሰችው? እንሰማ
ፊርዳውስ ሙሰማ ከየት አካባቢ ነው? ከቀራኒዮ። ቀራኒዮ አዲስ አበባ። በጣም ጥሩ። የዚህ ሳምንት ጥያቄያችንን የመለሰችው እህት ፊርዳውስ ሙሰማ ናት። ስለዚህ ኢንሻአላህ በዚህ ቁጥር ደወል አድርገን ስጦታዋን ለሷ እናቀብላለን። እነት የጥያቄውን አላወቁትም። مرحبا الله يستلذ እንግዲህ ፊርዳውስ ጋር ደወል አድርገን ኢንሻአላህ ሀዲያዋን እናቀብላታለን። ወደ ዛሬው ጥያቄ እና የዛሬ ምሽቱ ጥያቄ የዛሬው ጥያቄ ማሻአላህ ያገራችን መሻይኮች ይፈቀሩ ነበር፣ ይከባበሩ ነበር፣ ይዋደዱ ነበር። ሸህ ድረሳውን ያወዳል ያከብራል። ድረሳም ሸሁን ለሸው ሲል ይሞታል። ማየር ሆነው ነገር የለም። እና ሸህዮ ሚስታቸው ትንስታ ቸግራቸው አለች። የደረሳው ሚስት ደግሞ ገጠር ነው ዘው ያለው ግብርና ውስጥ ገብቷል። ጥሩ ሰው ነች። እና ደረሶቹም ፍቱ ሲሏቸው እንግዲህ አላህ ቀዷ ነው አረዷ ቢል ቀዷ ግዴታ ነው። የባሰች ብትመጣ ምን ይታወቃል? እኔ በፈታት ደግሞ አንዱ ደህና መስላው ታገባና ደግሞ ታቃጥ እንደጀመረ ትጨርስ። እኔ እንደተቃጠልኩ ልቀጥል። አዎ እኔ የጠላኋትን በፈታት ሌላው ሊያገባት አይደለም ወይ? ሹፍ ሱብሃንአላህ ሌላ ወንድ ሙእሚን ሊያገባት አይደለም ወይ? እሱ እንዳይሰቃይ። አዎ እኔ ወልመቻል አለብኝ ይላሉ። መጨረሻውን የሱ ሚስት በጣም ትመቻለች። አንቺ እኮ መሆን ያለብሽ ለሾዎቹ ነበር እንደው ባክሽ ልፍታሽና አሳቸውን አግቢላታል። ተውዩ ደረሳው ማለት አዎ አረባክ ተውኝ እንደ ማን አርጎት ያቀልትራለች። ሁሉ ግዜ ጠይቃታል። ሁሉ ግዜ ማታ ማታ ምሽቱ በዙንም ያልፈው ሞታል ወይ አንቺ ቀርበሽ ትመቻለሽ ወይ ቀድሜ ሞታለሁ። ሁላችንም ጀነት ብንገባ ምን አለበት? ስለዚህ እኔ ወድሻለሁ አልጠላውሽም፣ ግን አንቺ የምትገቢው ለሾዎቹ ነው። በሶስት ዓመት አሳመናት። እሺ ከሶስት ዓመት በኋላ እሺ በኋላ ተስማሙ፣ ፈታት። ከፈታ በኋላ በዛው በቤት ውስጥ ይዳ ጨረሰች። አራት ወር እሺ ታሳለፈች። በኋላ ወንድም አንጠራ እኔና እሷ ተስማምተን የተፈታ ነው። ይዳን ጨርሳለች። አሁን ለሾዎቹ ኒካ ታረጋለህ ብሎ ወንድሙን ያሳምነዋል። እኔ እናንተ ተማመናችሁ ምን ችግር አለ ይላል። ይሄድና ሾዎቹን ሚስታቸውን ፍቱ ይላቸዋል። ለምን ደግሞ በጣም ያከብሩታል። ታልፈተው አይሆንም ብሎ በግድ ያስፈታቸዋል። አሁን ኒካ ያረጋሉ። አሁን የሱ ሚስት የደረሳቸው ሚስት መሆኗን አያውቁ እሱን እንጂ እሷን አያውቋትም። አይገርምም? ስብሃንአላህ። እሷ ጅነብይ ነበረችና አይተዋትም አያውቁም። እንዴት እሱ ሚስት ሆናል ብሎ ይጠረጥራሉ። እሱም አልተናገረም። እና ለቅሶ ታዚያ ሄደው ደረሶቹ ጋር ሄደው ሲመለሱ ደረሳ ሚስቱን እኮ ነው የዳረውት ፈቶ ይሉታል። እሱ ሚስቱ መሆኑን አልነገረም። ዝም ብሎ ነው ያረገላቸው። ሚስቱን ፈቶ እንዲዳረች አያውቁም። እናም እሷም አልተናገረችም። ውሎ አድሮ ግን ደረሰው ነገራቸው። ሌላ ደረሳ በጣም ደንግጠው ይመጡና አንቺ የከሌ ሚስት ነሽ እንዴ ብሎ ይጠይቋታል። እንደማን ነገረውት? አሁንማ የሰው ነኝ ትላለች። ነበርኩ ነው። አዎ ለምን ይሄን ያረጋችሁት? ለአላህ ብለን ተመካከረን ነው። ስለዚህ ተወያይተንበታል። እናም ተፈትቼ እድያ የታለቀ በኋላ ነው ሰው ላገባ የቻልኩት ትላለች። ይሄን ታሎ ታለች በኋላ ደንግጠው ዝም አሉ። እንደው ይሄ ከባድ እኮ ነገር። በሱሐባ ደረጃ እንኳን ተሁለቱ ሚስቶች አንዷን መረጠና ብሎ አላ ሰዕድ ኢብኑ ረቢዕ ኢብኑ አብዱራህማን ኢብኑ አውፍ እኔ ይሄው ማሰብ ይበቃኛል አለሱ። ይሄ ደግሞ ፈቶ መዳር። እናም ገረማቸው ዝም ብለው አሉ። ሚሉ ታጡ። እና መጨረሻውን እኔን ሰው ብሎ እኔን አክብሮ ሚስቱን ፈቶ ለኔ ዳረኝ አላህ ከኔ የበለጠ ልጅ ይስጠው ምን ምለው አለኝ አሉ። ታሪኩ የማይሞት ልጅ እንደ ሱሐባዎች እንደ ሰለፎቹ ታሪኩ የሚቀጥል ልጅ አላህ ይስጠው አሉ። አሁን ያ ተነዚህ ካራቶቹ በዱዓ የተገኘው ልጅ ማን ነው? ከምርጫዎቹ ማለት ካራቶቹ ሲሉኝ እኮ ግራ ገብቶኝ ምርጫ ሰጣችኋለሁ። የታሪኩን በደንብ አድርጋችሁ አድመጣችሁታል። ኤ ካራቱ ሰዎች ማን ነው? በዱዓ የተገኘው ልጅ ነው። እንግዲህ ኤ ሼህ ሚስባህ ዳና፣ ቢ ሼህ ሰኢድ ኢብራሂም ጫሌ፣ ሲ ሼህ ሾንኬ፣ ዲ ሼህ ሙፍቲ ዳውድ።
እንግዲህ በ9282 ላይ መላሻችሁን እንድታደርሱንና ሽልማታችሁን እንድትቀበሉ እንጠይቃለን። ማሚ ወደ ዱዓ ነው የምንሻገረው። በጣም ግሩም ትምህርት ነበር ዛሬ ስታዛችን ያካፈሉን። ሁላችንም ራሳችንን እንፈትሽ። አጠቃላይ መልእክቱ ተደርጎ ሊወሰድ ይችላል። ጄቲኤም ትሬዲንግ፣ አይቢኤፍአይ ተቋም፣ አብሬት ኤልኢዲ እና ዲስፕሌይ፣ ስካይሊንክ ቴክኖሎጂስ፣ ዛድ ሬስቶራንት፣ አሚን ጀነራል ሆስፒታል እና ዳይመንድ አዲስ ትሬን ትራቭል ከኛ ጋር አብረው እየሰሩ ነው። በጣም ነው የምናመሰግነው። ኡስታዝና በዱዓ እንግዲህ የምሽቱን ፕሮግራማችንን ከእርሶ ጋር ያለንን ቆይታ እናጠናቅ። ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ አላሁመ ሰሊ ወሰሊም ወበረክ ወዓሊ መሐመድ ያርፋር ጀልሃም ዮካሽፈር ወሚን ረሕማን ዱና ሰሊና ማእሰሚ አላሁ ጃቢ ሶላቲና ወሰላሚና አላ ሐቢቢና ሸ ሙሐመድ ስ ሰለም ምን አልፋኢዚን አሚንን وعلى حوضه من الواردين وبسنته من العاملين يا رب انشرنا بسنته مع النبيين والصديقين والشهداء والصالحين اللهم إنا آمنا به صلى الله عليه وسلم ولم نره فمتعنا اللهم في الدارين برؤيته وثبت قلوبنا على محبته وجعلنا ممن يحيي أحكام شريعته ربنا أتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار يا سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين اللهم صل وسلم بارك محمد وعلى ال محمد እንግዲህ ከሸህ ጋር የነበረን ቆይታ እስካሁን ነበር የሚመስለው። ቢስሚካ ነህያ ከአዲስ ያላህ ሱብሃነ ተዓላ መልካምና ውብ ስሞች ጋር ኡስታዝ በድርን እናገኛለን። መዲና ሰማይ ስር ላይ የምትወዱትን የምታከብሩትን አዲስ እንግዳ እንደዚሁ ለዛሬ ይዘን እንመጣለን። ቆይታችሁ ከኛ ጋር ይሁን። ተመልሰናል። ክብራትና ክብራን ተመልካቾቻችን፣ ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት የቢስሚከ ነህያ የኡስታዝ በድር ሰዓት ላይ ደረሰ። እንኳን ደህና መጣ። እንኳን ደህና ቆያችሁ። ከማለታችን በፊት አይደለ ብዙ ጊዜ እናወራለን እኮ የቀደመው ሳምንት ላይ ከቀረበው የአላህ መልካም ስም ጋር በተገናኘ ምን ሰማ? እንደው የገጠመም ነገር ካለ ብናውቅ። አላህ የተለየ ነገር አልሰማሁም። ና ግን አጠቃላይ ስለ አላህ ብዙ መነገር እንዳለበት ነው ሲንስ ያረኩት። እንዳልተሰራ ኢንሻአላህ በሰፊውም ብዙ መሰራት ይኖርበታል። ኢንሻአላህ ተዓሪፍ ቢላህ ዐዘ ወጀል የእውቀት ሁሉ የጥበብ ሁሉ ዋናው ጥበብ አላህን ማወቅ ነው፣ ማዕሪፈት አላህ ነው። እና እዛ ላይ ብዙ መስራት እንዳለብን ነው ማገኛቸው ሰዎች ሚነግሩኛል። ጋፑን በደንብ ማስተዋል ይችላል ያልከኝ ነበር። ኸይር ኢንሻአላህ። ስለዚህ አሁን ሁሴን ወደ አነሳውን መጣለን። ያንተ ሰዓት ስለጣም ስለሚያሳስበው ምንም መቅድም ምናምን አያስፈልግም። እንደገባን መነከር ነው እንደሱ ይሻላል ብለናል። مرحبا بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم ዛሬ ከተላላቂ አላህ ስሞች አንዱ ጋር ቆይታና አድርጋለን ኢንሻአላህ። ሁሉም ስሞቹ ውብ ናቸው። ሁሉም ስሞቹ ምሉእ ናቸው። ሁሉም ስሞቹ ድንቅ ናቸው። ሱብሃንአላህ የአላህን ትልቅነት የሚመሰክሩ ናቸው። ዛሬ ምናልባት ከታሪክ ልጀምር። ስሙን ሳልነግራችሁ ተማም ነብዩላህ ዩሱፍ አለይሂ ሰላም ህፃን ሆነው ያዩት በጣም ደስ የሚል ህልም ነበር። ነው ታቁታላችሁ። ነው 11 ኳክብቶ ሲሰግዱ ጨረቃና ፀሐይ ያ ወንድሞቻቸው ጋር 11 ወንድሞቻቸው ጋር የፈጠረው ስሜት ነበር። ናም ነብዩላህ ያዕቆብ አለይሂ ሰላም ይሄንን ህልም ብዙ እንዲያወሩ አልፈለጉም፣ ምክንያቱም ያልሆነ ስሜት በልጆች ላይ እንዳይፈጥርና። ወንድሞቻቸው ሴራ ሲረው ከአባታቸው አታለው ወስደው መጨረሻ ላይ ጉድጓድ ውስጥ አሏቸው። ከዛም ተኩላ በላው ብለው እያለቀሱ ወደ ቤት ሄዱ። ደም የተነከረ ልብስ ይዘውና አባታቸው ነቢዩላህ ያዕቁብ በጣም ሙዓለቅ ነበሩ። ቀልባቸው በጣም የተንጠለጠለ ነው። ለዩሱፍ የተለየ ፍቅር ነበራቸውና በጣም ተጎዱ። ሐቂቃ በማልቀስ ብዛት አይናቸው ጠፋ። እነማ አሽኩ በሲ ወሑዝኒ ኢለላህ ከመከራዬን ሐዘኔን ለአላህ ነው አቤት የምለው
ያለው ያለቅሱ ነበር። ሰዎቻቸውም ቤተሰቦቻቸውም ራስ ክልታጠፋ ምን ቀራህ አንተ ሰው አትተውም ወይ እስከመባል ደረሱ። አመታት አለፉ በዛ መልኩ። አላህ ግን እኚህን የአላህ ነብይ ነብዩላህ ዩሱፍን አለይሂ ሰላም ይንከባከባቸው ነበር። ከዛ ጉድጓድ አወጣቸው። ከዛም ያገኙአቸው ሰዎች በጣም የሚያምር ህፃን ሲያገኙ ወስደው ሸጧቸው። ከዛ በኋላ በአገልጋይነት መልክ መኖር ጀመሩ። መጨረሻ ላይ ታሪኩ ረጅም ነው ማለት ስለዚህ ዩሱፍ ላይ በጣም የሚገርም አህሰን ከሰሰ አይደል የሚለው አላህ ራሱ ከታሪኮች ሁሉ ምርጥ ብለው አላህ ውብ የሆነ ታሪክ ያስቀምጣልና መጨረሻ ላይ ያው እስር ቤት ገቡ። አሁንም እስር ቤት ላይ አላህን ክብካብ ያልተለያቸው ድርቅ ገባ። እዛ ህልም ፍች አላህ ሰጧቸዋል። በዛ እንደገና ወጥተው ደግሞ አዚዛ መስር ሆኑ። የመስር ዋና አስተዳዳሪ ባለስልጣን ሆኑና መጨረሻ ላይ ወንድሞቻቸውንም ወላጆቻቸውንም ሰበሰቡ። ያህልምኡን ሊሆን ማለት ነው። ያህልምኡን ከ40 ዓመታት በኋላ እናሳቸው ያሉት ነገር አለ መጨረሻ ላይ ረቢ قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت ولي في الدنيا والآخرة توفني مسلما وألحقني بالصالحين. إيه دعاء نبي الله يوسف دعاء نبر قتائي هوي كنقص الناس التهين ربي قد آتيتني من الملك سلطان شمت ستهين وعلمتني من تأويل الأحاديث هل مفتشين ما استمارك وعلمتني من تأويل الأحاديث فاطر السماوات والأرض يسماياتنا يمدر فتاري هنك جتا أنت ولي في الدنيا والآخرة أنت يكرب رداتي بدنيا بآخرة أنت نهر أنت ولي في الدنيا والآخرة توفني مسلما مسلما درقه قدالي وألحقني بالصالحين كدقاقوشم ما استقعين كنرسو قارا درقين بجنة بلو دعا درقو توفني أنت ولي في الدنيا أنت رداتي كرب وداجي أنت نه مالتنا يزاريو يا الله سم الولي نو. يا الله الولي الولي مالت بيان داندو يهيوت قزوه لي ككرب ونو يميرده يمياقزه يكرب وداجه يكرب رداته تنكباكا بهنو. نبي الله يوسف لا يميتايو يا الله تبكا نبر يا الله رداته نبر يا الله انكبكا بهنو بيوتاتش يميتايو. نعم سلازي من تكسو أنت ولي في الدنيا والآخرة يسن ولي النت يا اللهن وداج النت يا اللهن إرداتا يا قنيسو يا مج الرشاف اللاغوتو توفني مسلما سبحان الله باقرات مسلما درقى قدالي وألحقني بالصالحين جنة دلمو قبته كصالح وشقر مقامت ከነብዩ ሰለላሁ ዐለይሂ ወሰለም ጋር ጉድኝታቸው ማግኘት። ቢላል ኢብኑ ረባህ ረዲየላሁ ዐንሁ የመን ማን ነው ሶሪያ መኖር ሻም መኖር ጀምሮ ነበር። መዲና መኖር አልፈለገም። በጣም ከባድ ነበር ለሱ ትዝታው ምን ሁሉ ያኖረው አልቻለምና ተሰዶ መኖር ጀመረ። እዛ ሂንድ የምትባል ሚስት አግብቶ መጨረሻ ሊሞት ሲል ያው ከዛ ፊት የነበሩ ታሪኮች አሉ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም በህልም አይቶ አላ ተዙራና ተዘይረንም ወይ ብለውት በዛ በጣም ተረብሾ መጥቶ መዲና የተከሰተው ነገር አለና ከዛ መጨረሻ ላይ ሊሞት ሲል ጣር ላይ ያለ ሰከራት ላይ ያለ ወዮለት ወዮ መከራ የትል ነበረ ባለቤቱ መከራ የለም ከዚህ በኋላ غدًا نلقى محمدا وصحبه غدا نلقى احبه محمدا وصحبه محمدنا
ሰሐቦቹን ማገኝበት ቀን እኮ ነው ነገ የምን መከራዬ ነው የምን ዋይታ ነው የምን ለቅሶ ነው እና ያአላህ ቅርብ ወዳጅነት ሲኖር ተወፈኒ ሙስሊማን ወአልሐቅኒ ቢሷሊሂን ነብዩላህ ዩሱፍ አለይሂ ሰላም አላህን መጨረሻ እንዲያደርግላቸው የለመኑት ነገር ሙስሊም ሆኖ ሞቶ መጨረሻ ላይ ከሷሊሆች ተርታ መሰለፍ ነው ከደጋጎች ተርታ መዋል ነው አላሁ ወልዩ ለዲን አመኑ ቁርአን ላይ አላህ የምእመናን ረዳት ነው ይላል አላህ ወዳጅ ነው ይላል ሳኖነን ትምርት ቤት ላይ ወላጅ አምጡ እንባላለን ማሳዳጋችሁ አምጡ ወልይ አምጡ ወልይ እንደማለት ያንተ ይቅርብ ተጠሪ ማለት ነው መታወቂያ ላይ ይቅርብ ተጠሪ ጻፈላል ነው ማን ነው ይቅርብ ተጠሪ አላህ ኡስታዝ አብደል ፈታህ አባስ አብደል ፈታህ ሙስጠፋ አላህ ብሎ አጽፏል ሱብሃንአላህ ሱብሃንአላህ አይቻለሁ አጂብ አይቻለሁ ይቅርብ ተጠሪ አላህ አንድ የቲም ልጅ ትምርት ቤት ላይ ይቅርብ ተጠሪ እናምጣ ሲባል ምንድነው ይሰማው አባቱን ይዞ ሲሄድ ወይ ምርቃት ላይ ወላጅ ሲገኝ ወላጅ የሌለው ደጋፊ ረዳት የሌለው ህፃን ይስማዋል በጣም ከባድ የሆነ ባይተዋርነት ስሜት አለ አላህ በህይወቱ ላይ የሌለው ሰው ያዝ አይነት ስሜት ነው የሚስማው አላህ ረዳቱ የሆነ አላህ ይቅርብ ተጠሪው አላህ ነው የኔ ቅርብ ወዳጄ ብሎ የሚያስብ ሰው ውስጡ ሙሉ ነው የሚሆነው ውስጡ የተረጋጋ ነው የሚሆነው ተጠሪው አላህ ነው ነው ሱብሃንአላህ ረዳቱ አላህ ነው የመረበሽ የባዶነት ብቸኝነት ስሜትን የሚያርቅ ትልቅ ያላህ ስም ነው አልወሊይ አልወሊይን ስንረዳ ብቻችንን ብቻችን አይደለም እዚህ ወላጅ አጥነን ግን አይደለንም ግን አለን አላህ ገንዘብ የለንም ሰዎች በገንዘብ በሚለኩበት ዓለም ውስጥ ግን ብቻኛ አይደለንም ዝቅተኝነት አይሰማንም አላህን ወለ وفي الاثر من هلال ابن ادم اطلبني تجدني انت يا ادم لجي هوي فلقني تاغنيني الله ان وجدتني وجدت كل شيء وان فقدتني فقدت كل شيء انين كاغني كل نغر اغنتها فماذا وجد من فقدني وماذا فقد من وجدني الله انين ياغني من عطا انين عطا من اغني ዱንያ ላይ ያለ ነገር ቢኖር ዓለም እንደታከለ አላህ ከሌለህ ምን አለ ባዶ ነው አላህን ወሊ ያድርጎ ሲይዝ አንድ ሰው አላህን ወዳጁ አድርጎ ሲይዝ ይቅርብ ተጠሪው ይቅርብ ረዳቱ አድርጎ ሲይዝ ያ አይነት ኮንፊደንስ ነው ውስጥ የሚፈጠረው ያ አይነት መረጋጋት ነው የሚፈጠረው እነኛ ያአላህ ወሊዮች ምን አይነት ናቸው አላህ ረዳታቸው የሆኑ ሰዎች አላህን የሚወዱ ያአላህ ወዳጅ የሚባሉ ሰዎች እነማን ናቸው? አላህ በቁርአን ላይ ነገረን الذين آمنوا وكانوا يتقون على الله الا ان اولياء الله لا خوف عليهم ولا هم يحزنون በዱንያም ሆነ በአኺራ ሐዘን ትካዜ የለባቸውም ያአላህ ወዳጆች አላህ ቅርብ ረዳታቸው የሆኑ ሰዎች ምንም አይነት ትካዜ ሐዘን የለባቸውም እነማን ናቸው እነዛ الذين آمنوا وكانوا يتقون እነኛ ያመኑትና እኔን ይፈሩ የነበሩት ይላል አላህ እዚህ ጋር አንድ ነጥብ ማለት አለብኝ እስልምና በጣም የሚገርም ዲን ነው ማንንም ሰው ተነስተው የፈለገውን ማለት አያስችልም ሶ ኦሬዲ ብሎክድ ማለት እንትን ነው በቃ ተጠናቀዋል አዎ ተጠናቀዋል መስፈርቱ ግልጽ ነው الذين امنوا وكانوا يتقون ነው እንዴ ታየኝ ብሎ እምነቱ ውስጥ የሆነ ነገር መጨመር አይቻልም ሱብሃንአላህ ይገብታል ትልልቅ የተሰውፍ ዓለም ላይ ይሄን ልብን ማጽዳት ላይ በጣም ትልቅ ቦታ ያላቸው ኢማም ሰርሃንዲ የሚባሉ የህንድ ትልቅ በተሰውፍ ትልቅ ደረጃ ደርሰዋል የሚባሉ ትልቅ ዓሊም ነበሩና እኒ ሼክ ምንድነው የጻፉት አንድ ሰው ያአላህ ወዳጅ ሆኖ حتى كرامات كرامات الاولياء حقنا من مترطر يلم الله لباروچو ميساتو نور عليه شلمات شلمات عليه ودا الله بمقارب غني ني سوي من الله مساله براسن بماصدات ودا الله بمقارب هدهت است طفوله لاي وهم حصانه لاي لالو
ማበረታቻ ነው አላህ የሚሰጣቸው ግብ አይደለም አሉ። ከዛ በላይ ነው ጉዳዩ ከከራማን በላይ ነው። ከራማ አላህ የሚሰጠው አንድን ሰው ሰባት እንዲኖረው እንዲጸና ነው አሉ። ኢባዳ ሲያደርግ አንድ ሰው ግቡ ያ መሆን የለበትም አሉ። ግቡ ጣዓት አላህ አላህን መታዘዝ አላህን መታዘዝ ነው። ያ ነው ትልቁ ከራማ፣ ያ ነው ትልቁ ክብር። አላህን በመገዛት ሂደት ውስጥ ግን ሊያጸናቸው ባሮቹን አላህ ኑር ይለቅላቸዋል። ይህ ከራማ በተለያየ ጊዜ ታይቷል። አላህ ወዳጆቹን የሚያጸናበት መሰለን ለምሳሌ የአነስ ብን ማሊክ ወንድም አልበራ ብን ማሊክ ኢጃበተ ዱዓ ይሄ ዱዓን አላህ መቀበልን አላህ ሰጥቶት ነበር። ብዙ ጊዜ ይተቀሰም አነስ ብን ማሊክ ነው። አነስ ብን ማሊክ ነው የሚተቀሰው። አልበራ ብን ማሊክ ከሙሰይለመ ተልከዛብ ጋር የተደረገው ጦርነት የማማ የሚባለው ጦርነት ላይ ትልቅ አስተዋጽኦ ያደረገ ፊዳኤ ነው። ራሱን መስዋዕት አድርጎ የነበረውን ህስን ምንድነው አጥር ነበረ እነሱ አጥር ውስጥ ሆነው ነበር የሚዋጉትና ያንን የከፈተ ጀግና ነውና ዱዓ አድርግ አላህ እኮ ያንተ ዱዓ ሙስተጃብ ነው አሉት ሰሃቦቹ። ያ አላህ አለ ዛሬ ቀን ድል እንድትሰጠን ባንተም ይያለዋል አ ሸሂድነትም ዛሬ እንድትሰጠኝ ባንተም ይያለዋል። ሁለት ነገር ነው ዱዓ ያደረገው ለኢን ቀሰመ አለላሂ ለአበራ ያሉት ነቢ ሰለላሁ ዐለይሂ ወሰለም በአላህ ላይ የማለ እንደሆነ መሐላውን አላህ ተግባራዊ የሚያደርግለት ባህሪ ያለው አላህ የቂን ብሎ ማለት ነው። ዛሬ ልትረዳንና ለእኔም ሸሂድነት እንድትሰጠኝ ባንተም ይያለዋል። የዛን ቀን ድል አደረጉ። 40 ሺህ ሰራዊት ነበረው ሙሰይለመ ተልከዛብ نحن نعرف ان ሙሰይለመ هو كذاب ይላሉ እሱ ተከታዮች እኮ ከዛብ መሆኑን ውሸታም መሆኑን እናምናለን፣ ግን የሙሰይለማ ቀቢላ ከመሐመድ ቀቢላ ይበልጥብናል። ይሄ የጎሳ ኢንቲሜሲያቸው ከባድ ስለነበር ማለት ለጎሳቸው ሲሉ ነበር ይደግፉት የነበረው። እንዲሁ ሙሰይለማን ማንሳት ግን አስፈላጊ ከሆነ ለበርካቶች ያው ግልጽ ተታወቀም ቢሆን ሐሳዊ ነብይ ነው። ሐሳዊ ነብይ ነው። ነብይ ነኝ ብሎ የተነሳ ካዲ እንደው ዝም ብሎ ቡልሃ ነገር ቁርአን ወረደልኝ ቁርአን ቁማ አድራከ يعني ነዚህ አዩብ ቢኖር መቼም በደንብ አዩብ በደንብ ያቋል እኮ ብዙ ዒልም ያገኝ ማልከራው ትልሽ ሙሰይለማ አድናለሁ ብሎ እጁን አንዴ እታመመ ጻል ልጅ ላይ ሲያስቀምጥ እንደው ሞተ ጻሉ ከራማ ሳይያለው ብሎ ቁራሪት ላይ ምናም እንደዚህ ብዙ እንትኖች አሉት። ከዛብ የተባለው ለዛ ነው ሐሳዊ ወይም ሐሰተኛ ነብይ የተባለው ማለት ነው። ናም ሌሎችም ብዙ ማንሳት ይቻላል። ዑስማን ኢብኑ አፋን ረዲየላሁ ዐንሁ አንድ ሰው ወደ መጅሊሳቸው ሲገባ ምን ነው ከናንተ አንዳችሁ አፈረ ዚና የዚና ፋና አይኑ ላይ ይዞ የሚመጣ አለ ለምን እንዲት አደርጋላችሁ ብለው ተናግረዋል። አወህዩም ባዕደ ረሱል ተብለዋል። ከረሱል በኋላ ወሂ መውረድ ጀመረ እንደ ያላቸው ሰውየው እነማ ሄ ፍራሳ ፍራሳ ይሄ አላህ ለባሮቹ የሚገልጸው ነገር ነው። ኢተቁ ፍራሳተ ሙእሚን የሙእሚንን ፍራሳ ተጠንቀቁ ተብሏል። ኢብኑ ተይሚያ ረህመቱላህ አለይህ አንድ ሰው ውሸታም ሰው ፊታቸው ላይ ዋሽም ነበር ይባላል ይንተባተባል። እንዲህ አይነት ሰዎችም ነበሩ። በጣም አላህ ለቃረብ ሲጀምሩ ሰዎች ሐሰት ፊታቸው ላይ መናገር አይችልም። አንዱ ሸይጣን ይቆለታተፋል። አይናቸውን ማየት አይችልም። እንዲህ ቀጥ ብሎ ማየትም አይችልም። አንገቱን ይደፋል እንጂ አይችልም። እንዲህ አይነት ባሮች አላህ ሱብሓነሁ ወተዓላ የተለየ ሽልማት ማለት ነው። አሜን ካላህ የሚሰጥ ነው። ግን እነኚህ ከራማት አላህ ለባሮቹ የሚሰጣቸው ከራማት ሰር ህንዲ ምን አሉ ከሸሪዓ ጋር የሚጋጩ ከሆኑ አሉ ውድቅ ናቸው አሉ። ሸሪዓን መካደም ነው አላማቸው እንጂ ከሸሪዓ ተጻራሪ ሆኖ ሊመጡ አይደለም። ገብቷል። አልወሊ ይህንን ነገር ሲሰጥህ አላህ ይህንን የእሱ ቅርብ ወዳጅነት ይህንን ነገር ሲያሰጥህ መስፈርት አለው ማለት ነው፣ ሚዛን አለው ማለት ነው።
ميزان البا يهونه كرامه يله مالك اي ايه من ادرغو دينون مساله اني اندي نني بلو تنستو اندفلغو اند انداند استساسبوچ اندز عينت نغير يله وطو كشريعه غار بميغاج ملكو ويم ممزن بمايچي بمايچال هنيتا ما ادرغا يچال لمثاله يندسو الله كنبوة عند 46 يعني بلوى النبي صلى الله عليه وسلم هلمن بهلم كناتهم يهون بيت مكنات سدستور بهلمن أبر النبي صلى الله عليه وسلم الله وحي بكتتا كمورد مفيد بهلم ما تشو نقم يهون ونقر بمولو يعيون أبر سدستور نا حيا سوستامت سلو هنا كويتا تشو 46 منفق مالتنا هنا عند 46 يعني يالو تلزانو بلو ترقموال علماء تشو عند 46 يعني وحينا وتبلو الهلم مالتنا قد عند سوبة هلمو داني النت كتش بلو مالت تكسو يكربو سو الله بهلمي عساي تونيا ليزو يليوانو بلو مفرد ايجي ايه ميزان ياتع الله هلمون مان مان جيك يادرقو قبطة هلال مان مان يارقا قطو يادن من يون المسالة سبجكتيف يون المان ياسو براسو بمسلو ياسكيد يجلال بطام يغرب ياسكيد يجلال اسلمنا يتتطبق دين ما هو بتنكاكي اي اي تشالو انكوا بيل مفرد ايتشالم اسو بايو مسكرون نمي بالو قفتها لا داني عارلا دانينت لاي ماسرجا نمي ايو هي كانت جج اسو بايو نغر اسو بزي ملكو تايتونيال اندي سايو من بهونه منجد كروس تشيك ادرغو يانن سو بماسرجا ماغالت كالچاله كما يفعلوا عندند بتام بسلمنا تاريخ يالفو بتام ميغرم امرو ينبراچو داኞች ነበር አለ ካደ ሰውየው የሆነ ቦታ ነው ገንዘብ የተቀባበሉት ሩቅ ቦታ ነው ገንዘብ ተቀባብለዋል ሶስተኛቸው አላህ ነው ሌላ ሰው አልነበረ ካደ ምስክራ ምስክር ማን ሄድ እስኪ ይሄ ከሳሹን ማለት ነው ዳኛው ምን አለው አንተ ቁጭ በል አለው ይሄኛው ነው የተከሰሰው ክዷል ምንም ነገር አላየሁም ብሏል أنت هيدنا إذا يتسطعت أتشوبت بوتها لأي مسكري زنالو قزو جم أران هيد بيهالو هيدالو أران ما نمي اللهم إلا هيد هيدنا در زنازالو كس بلو زي دا دانينا تكون ليلة سرا يسرانو كس بلو يأيوالي نعزوي يأن دت زناغا وكنا أهوني در سالو يسعي در سمان يسعي كما بلاتشو بطو تاي در سالو يسعي در سمان በዛ መልኩ አጣርቶ አወቀበትና ይሄንን ያመጣሁት ምንድነው ዳኛው ሳይኮሎጂካሊ ተጠቅሞ የሆነ ስማርት ሆኖ ያንን ሊያውጣጣው ይችላል ግን እንዲታየኝ በህልሜ በራእይ ተገልጦልኛል ብሎ መፍረድ አይችልም ስለምናይ በጣም ጽብቅ ነው ማለት ማንንም ሰው እንደፈለገ ሊጫወትበት የሚችልልን አይደለም በቃ ሚዛን አለ ሸርዓን ይታያል يستنبطونه هذا لا علماءه فلفل يعطوه أيهودوه حديث لا يلمتك كم يمكره تنبره جيزيان لما سكرت حديث فورموليت هادرق ويراساته عديس حديث يزو يمتو نبرو بحرون الرشيد جيزي حديثه حتى هروت ميزانا لكم ما بتاريا ومفيت اللي كذا سيحط هروت سندون النسوم يعوروت تعورة تبلو من نقره سوية يموت سونه አብሮ ስቶና ነው እንዴ ለዚህኛው ሰው እየነገረው ገብታላ በቃ ማጣሪያ አለ ሲወልይ የሚባለው ሐሳቡ ማለት ነው አንደኛ ማን ነው ወልይ አላህ ብቻ ነው የሚያውቀው እዚህ ላይ በጣም ጥንቃቄ ይፈልጋል ማንንም ሙእሚን ዝቅ አድርገህ ማየት አትችልም ለምን እሱ ዘንድ درجاو من دونا درجاو من دون السو بتاعنا مياكو الله بتاعنا مياكو الله بتاعنا مياكو امام غزالي يتقصت عند نغير الله مدينه مسجد لاي سو يولي غبا عند بوتوتو يلبسه منم ما يمسل سو تنيتو على زاري هؤلاء كلون على الناس نزي يسو شكموچ على سو يبلبو كون بل بوزن بلو كراسو غار تچاوت اندزي بلو معناته
ባንደበቱ አላወራም አላወራም ባንደበቱ ያ ሰውዬ ምን አለው ኢንላላህ ያዕለሙ ማ ትኽፉና ወማ ትብዱን አላህ የምትደብቁትን ግልጽ ያወጣችሁትንም ነገር ያቃል የሚል ቁርአን ያቀርባል ደነገጠና ሰስተግፍሩላህ አልዓዚም ብሎ አሁንም በልቡ ቆኖ ተውባ አደረገ ኢንላላህ ይቀበሉ ተውበተ አን ዒባዲሂ አለ አላህ ከባሮቹ ተውባን ይቀበላል አለ አይ አንተ ሰውን እንዴት በልብስ ትለካለህ ሰውን እንዴት በሶሻል ስታተሱ በማህበራዊ ደረጃው እንዴት ትለካዋለህ አላህ ዘንድ ያለ እኔ በየመስጂዱ ያለ ግጭት በየቦታው ያለ ሙእሚን ከሙእሚን መናናቅ በጣም ያስደነግጠኝ ለዚህ ነው ያ የናከው ሙእሚን ኺላፍ የሆነ በኺላፍ ሊኖር ይችላል አስተሳሰብ ሊዩነት ሊኖር ይችላል ይሄ የናከው ሙእሚን ወንድምህ ይሄ እንዲህ አድርገህ የሰደብከው ያብጠለጠልከው ሙስሊም ወንድምህ አላህ ዘንድ ወልይ ምን አውሊያ ኢላህ ከሆነ አለቀልህ ማለት ነው ጦርነትህ ከአላህ ጋር ነው ምክንያቱም ምን ብሏል አላህ من عادى لي وليا فقد آذنته بالحرب ከኔ ጋር ጦርነት ከፍቷል ነው አላህ የሚለው የኔን ወዳጅ ጠላት አድርጎ ያዘ ሰው ሁሴን የአላህ ወዳጅ ሆኖ ይያለ ጠልቸው ከሆነ አደጋ አይደለም መፍራታ አስፈልግም لا اله الا الله محمد رسول الله يالن ياندندو مؤمن لنفرا يقبل ايه عند النجر ساعات يالق مسلي لا اتقال انديت غني اللهن وليينت ناغي يا اللهن وداجنت يا اللهن رداتنت انديت نا مناغيو يمجمراو الله جديتا يادرجبن النجر بمفصل الله افرضك عند سو سنة لا يفلق تنكرو ليل قوامي هونو نوافي الله ترف صلاتوش لا ترف صوم لا قوبز هونو واجب نقر لا يميزان عقاك هونو واقع إلو مسارت إلو سبحين تاني توك أسال لفخ ليل يتنسي قوم وادرو قوم وادرو فجر كامل لتو من يادر قلتا بل تاني تو عدرو فجر بيسد بلد واجبو مكلا لمن الله من على بحديث القدس لا نبي صلى الله عليه وسلم قالوا الله من بلوان اني زند كهولم سراوچ توداجون يغديتا يدركوت نو على الله اني غديتا يدركوبتن سرتو ሁለተኛው ነጥብ ማለት ነው نفل ترف ነገር የሚያበዛ ሰው ደግሞ እኔ ወደዋለሁ على الله حتى احب يعني احب اني زند توداج هو نو سرا غديتا يتدرገው نو غديتا يتدرገውን سرتو اني زند توداج هو نو سرا سرتو ترف يميا بزا دغمو حتى احبه نو اودو الله فاذا احببته يعني يا الله قرب وداجي هنا لي سوي يوددكوت كيزي كنت سمعه الذي يسمع به يمي سمابت جورو هنا والله يمي ايبت عينو هنا والله خير انجي ليلى اي ما ليلى نغرا اي يمي داسسبت جو هنا والله يمي رامدبت اغرو هنا والله ጠበቃው በአላህ ሁሌም በአላህ ጠበቃ በአላህ ርዳታ ውስጥ ያለ ሰው ይሆናል ይሄንን ሰው ነው የኔን ጠላ የኔን ወዳጅ ጠላት ያደረገ ሰው ከኔ ጋር ነው ጦርነቱ የተባለው ሶስተኛ አሁን ምን አለ አንደኛ ግዴታ አላህ ያደረገብን ነገር መፈጸም ነው ሴቷ ሂጃብን አላህ ግዴታ አድርጓል ሂጃብ ፋሽን አይደለም ዒባዳ ነው ቅንጽን ማሳመሪያና ተውቦ መውጫ አይደለም ሂጃብ የሂጃብ ኮንሰፕት ህሽማ ነው ጥብቅነት ነው ከአልባሌ አይኖች ክፋት ከመያስቡ አይኖች ራስን መጠበቂያ ክብር እንጂ ፋሽን ወይ ራስን አጉልቶ ማሳያ ስለተሸፈነ ውጥርጥር ብሎ አካል ወጦ የሚታይበት አይደለም الله بميفلقو ملكو حجاب ملبس على لبس صلاه الله بميفلقو ملكو وقت تطبقو مسجد على لبس زكاه بتككل موطات على لبس 500 شبر زكاه موطات على لبس سو 50 شبر عند عند بر ازرزرو بيشت دي يسلفو عدلم جبتو على لبس بتككل كالكوليت ادرغو الله نو حساب ميادرغو اوديترو الله حسابك سريع الحساب الله فتان حساب ادراج يكون زي محاسبه ادرجو ياكن نجر بتكك اندوم جمر ادرجو لنتنو معناتنا شبهه عندي نور زكاو موطات
ከዛ ማልፎ ሰደቃው እንዴ ግዴታን መፈጸም ከዛስ ሰደቃው ይጾሙ ምኑ ደግሞ ሶስተኛ ምን ያስፈልጋል ያላህን ወዳጅነት ለማግኘት የሰዎችን ጉዳይ የራስ ማድረግ ይፈልጋል አይ من كان في حاجه اخيه كان الله له ለወንድሙ ሐጃ የሚቆም ሰው ለሱ ሐጃ ማላል ማናለው አላህ የአላህን እርዳታ ለማግኘት ሰዎችን መርዳት ሰዎችን ማገዝ ለሌሎች መኖር ያኔ አላህ Subhanahu Wa Ta'ala የኛን ጉዳይ ይዝልናል ማለት ነው ኢንሻአላህ እነዚህ ሶስቱን ነገሮች መተግበር የሳምንቱ አሳይመንታችን ይሁን ከአልወሊይ ጋር የበለጠ ቅርብ ረዳታችን ይሁን ዘንድ እኛም ደግሞ ወደሱ መቅረብ የሱ ወዳጅነት መከጀል ያስፈልጋል ማለት ነው ባረከላሁ فيك በጣም ግሩም የሆነ ሐሳብን የተነሳው በተለይ መናናቅ የነገሰበት ሰዓት ላይ በጣም የሚያስፈልግ ትምህርት እንደሆነ ነው የተሰማኝ አንአውቅ ያ በረንዳ ላይ የነበረው የሰው ሸክም የተባለው ሰው ስልክ እንኳን በዚህ ፍጥነት እንኳን አይነሳም አይደል እሱ ልብ ውስጥ ያለውን አንብቦ የሚያመላልሰው ነገር አላህ እንዴት አድርሶት ነው ትላለህ ማለት ኔትወርክ እንኳን በጣም ይጨናነቃል ምናም ቢዚ ነው ምናምን እኮ ይባላል ኢሚዲየት የሆነ ሪአክሽን በጣም የሚያስደነግጥ ነውና ብዙዎቻችን ባይናችን የምናሳነሳቸው ሰዎች ነንተቢ አይደል አናውቅም ደረጃቸው አላህ ጋር አላህ ፈለክ ኺላፊ ኑር የተለያዩ የፊቅ ኺላፎች ምናምን ነው ታማ የሚጠበቁ ናቸው ግን በቃ ኢላይላህ ኢላ ገመዳለ ከዛ በላይ ምን አለ ነው ከዛ በላይ አንድን ሰው ልታከብረው የሚያስችል ምን ገመዳለ ሐብሉላህ ያ አላህ ገመድ ኢላይላህ ኢላላህ ገመድ በላይ ሁሉም ነገር እኮ ከዛ በታች ነው እሱን ያያዘን ሰው በቃ ልትፈራ ይገባሃል በቃ አደብ ልታደርግ ይገባሃል ምላስ እጂ እናንድ መስጂዶች ምን ሰማው ነገር አስተንጋጭ ነው በጣም አንተ እኔ እኛና አንተ መስጂድ ውስጥ እንደ ሀገር እኮ እኛ መባል ያለበት ዘመን ላይ ነው ያለነው አሁን እኛ ብለንም አንችለውም ችግሩ እኛ አንድ ላይ ሁላችንም ሆነን አላህ ይሁንን ማለፋችንን ማለት ገብቷል እንኳን ተበታተነን እና ይሄ ያአላህ ወዳጆችን ለይተን የማናቀበት ሁኔታ ላይ ዝም ብሎ መዳፈርን ሰውን ጃሂል ሊሆን ይችላል ያአላህ ወዳጅ እኮ ሱብሃንአላህ ጃሂል ነው ያአላህ ወዳጅ ነው ደት ሀብታም ነው ያአላህ ወዳጅ ይሆናል ደሃ ነው ያአላህ ወዳጅ ይሆናል ይሄ ቀልብ ጋር የተገናኙ ጉዳዮች ናቸው በጣም መፍራት በጣም መጠንቀቅ ያስፈልጋል አቢ ሙሰላ ሻዕሪ እቺ ታሪክ ሳልነግራችሁ ተማም አንዴ የሆነ ማሳ ሰዓት ይገባና በጣም ብዙ ማሳ ይቃጠላል አንድ ማሳ ብቻ እንደቃጠለ ያን ዘው ይጥሩልኛል ማን ይዘው ገበሬ እኮ ነው የሱ ማሳ ብቻ አልተቃጠለ ምንድነው አሉት ያንተ ብቻ ተለይቶ ያልተቃጠለው እኔ ባላህ ምያለሁ አለ በቃ አላህን ምያለሁ ያ አላህ ባንተ ምላለው የኔ ማሳ ላይ ይቃጠል ብየዋለሁ ይገባል እንዴ ቢምልብ ምንድነው የምትሆነው አሁን ያ አላህ በቃ ነው ኢማም አህመድ አዛም ያደረጋቸው ሰው ነበር መጅሊሳቸው ላይ ዒልም ያቀሩ ዒልም ያስተማሩ እንግዲህ በሐሳብ ይለያቸው ይሆናል እየመጣ አዛ ያረጋቸው ቻሉት መጨረሻ ሲመጣ ዩቲ አሁንም ሊተናኮላቸው ማለት اللهم اكفناهم بما شئت وكيف شئت جيتا يا باك بقان بمتفلقونا اندمتفلق ادرك بقان قالوا فما رجع الا جنازته لا اله الا الله جنازه وني تملس يا سوي مؤمن وسطو سيغدا من اند اتاقم بقى هذا ادب يسفلقال الله غا كونو يسوي يال الله ولي الذين امنوا يا الله የሙእሚኖች ረዳት ነው እኮ ነው ያለ አላህ ይህ ሰው ሙእሚን ትክክለኛ ሙእሚን ሆኖ አንተ አዛ ያረከው ቢሆንስ አስደነግጥም እዚህ በጣም መፍራት መጠንቀቅ ያስፈልጋል ያአላህን ወዳጅነት መፈለግ መጣር አለብን ከአላህ ወዳጆች ጋር ብላ ለመጣላት ራሳችንን መጠበቅ ያስፈልጋል በጣም ጥሩ ማሰሪያ ነው በጣም ውብ ማሰሪያ ነው አንነካው አናፈርሰው በ እስታዝ ጋር ነበር ቆይታ እስካሁን ነበር የሚመስለው ወደ ተመርካቾች በመዕራፍ 3 መዲና ሰማይ ስር ወዳጅህ ጋር ዛሬ ቀጠሯለን አብሮ አደገህ ጋር እስታዝ ያሲን ጋር ነው ኢንሻአላህ ዛሬ አላህ ይጠብቀው አሜን ልጅነቱ ውስጥ እንፈልጋቸዋለን መልክተኛውን ብለናል
እስቲ እንግዲህ እሱን ደግሞ ተካፈለሳም በነገራችን ብዙ ነገር ብዙ የሚያወጣ ይመስለኛል ማርስ መታቀው ነገር አለ እንዴ ማሻአላ በጣም ጥሩ ቆይታ እናደርጋለን ተመልሰን መጣለን